ህዝባችን ጥሩ ምግብ መብላት አለበት። ማን በላው ነው እንጂ ኢትዮጵያዊ ይባል? ኦ ማይ ጎድ! በክርኑ እየደቆሰ ሚስቱን የሚያስተዳድር ባል እኮ ነው። ለምንድን ነው ግን ወደ በሰሉ ምግቦችስ የመጣችሁ? መጣ በቃው ልንገር፣ እንደ ፒኮክ ነው የምትነሰነሰ። ማን ወደው ስታግኔሽን፣ አንድ ቦታ መርጋትን አንፈልግ። ዲ አብሰንስ ኦፍ ዲግኒቲ ላቭ ኤንድ ሪስፔክት ዶንት ቲንክ ዳት አይ ካን ወርክ ዊዝ ዩ። ምን አይነት እቅድ ነው ያላችሁ? ሁለት ጸጉር ያበቀለ ትልቅ ሰው ስለሆነ ልምራ ይላል ያልተሰጠው። ስራ መፍታት ነው በነገር ገቢ የሚያል ብጥስጥስ ያለ አንዱ መጥቶ የሚሰብከው ሌላው ሁላ የሚሰብከው አይገናኝ። ወጥ አሽገሽ አሁን ያንቺን ወጥ ማን ሊበላ? መጽሐፍ ቅዱስን መሰረት ያደረገ የስራ ፈጠራ ምንድን ነው? ከአንተ ተሞክሮ አንጻር፣ ከእግዚአብሔር ጋር አንጻር እስኪ ንገረን። ሴትዮዋ ከዛ ሁሉ ተራና በረንዳ ሰብስባ መጣ ቤቷ። በውይይት ታክሲ ስትመጣ ፌንት አርጋ ከፈረንጅ ጋር የሚያለማመጠኝ ምንድን ነው? አናቨሬጅ ኢትዮጵያን ውመን ኪችን ውስጥ ሚኒመም 6 ሰዓት ታሳልፋለ። ሚኒመም ሁሉም ሰው ስራ ፈጣሪ መሆን ይችላል። በደንብ ይኛል። ይሄ ስም ብራንድ ይሆናል። ጠብቅ ያለ በትንሽ መጀመር እያሳደጉ መሄድ ትልቅ ማሰብ። አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መድረካችን ነው። እይታ በየሳምንቱ አዳዲስ ሀሳቦችን ከአዳዲስ እንግዶች ጋር ይዞ ወደ እናንተ ይቀርባል። በእይታ አጀንዳ የምናደርጋቸው ሀሳቦች ለቤተ ክርስቲያንና ለሀገራዊ ፋይዳ ላቅ ያሉትን ሀሳቦች ነው። ዛሬ የተለየ ሀሳብ እናነሳለን። የተለየ ማለት እስከ ዛሬ አንስተነው የማናቅ ርዕሰ ጉዳይ ነው። ብዙ ጊዜ በሰላም ላይ እንዲሁም በቤተ ክርስቲያን አመራርና ከቤተ ክርስቲያን አገልግሎት ጋር የተያዙ ሀሳቦችን ስንዳስስ ቆይተናል። ዛሬ የምንነጋገረው ስለ ስራ ፈጠራና ከዚያ ጋር የተያዘ ሀሳብ ነው። እንግዲህ በቤተ ክርስቲያን ውስጥ ያሉት ምዕመናንም ሆነ ኢትዮጵያውያን ዜጎች ስለ ስራ ፈጠራ ዛሬ የተለየ ጭብጥና እውነትን ያገኛሉ ብለን ተስፋ እናደርጋለን። ከስራ ፈጠራ ጋር ተያይዞ ስንናገር እግዚአብሔር ተስፋ በማድረግ እግዚአብሔርን በመታመን ሰዎች ሰርተው ከትንሽ ተነስተው ትልቅ ደረጃ እንደሚደርሱ ዛሬ ተጨባጭ የሆነ የሚዳሰስ እውነትን ለእናንተ ለማቅረብ ተዘጋጅተናል። ዛሬ በዚህ ርዕሰ ጉዳይ ላይ እንግዳ ጋብዣለሁ። የዛሬው እንግዳዬ ማርቆስ ታደሰ ናቸው። አቶ ማርቆስ ታደሰ የታፑ ምግብ ፋብሪካ ወይም ደግሞ ወይ ለዚህ ትልቅ ኢንዱስትሪ የቦርድ ሰብሳቢ ናቸው። ጥሪያችንን አክብረው ስለመጡ እጅግ አርጌ አመሰግናለሁ አቶ ማርቆስ። እኔም በጣም አርጌ አመሰግናለሁ ይህንን እድል ስለሰጣችሁኝ፣ እግዚአብሔር ይስጥልኝ። አቶ ማርቆስ አንቱ እያልኩ ልቀጥል ወይስ አንተ እያልኩ ልቀጥል? የትኛው ይፈቀዳል? አንተ እያልኩ ልቀጥል ይቀለኛል። አንተ እያልኩ ምክትል። ተመልካቾች ብዙ ጊዜ ይህን ነገር አስፈቅዳለሁ፣ አንዳንዴ የምረስቸው ከወዳጅነት የተነሳ ቀጥታ ወደ አንተ ገባለሁ። ነገር ግን ይህን የምናደርገው ውይይታችን ቀለል ብሎን እንድንነጋገር ከማለት ነው። የኢትዮጵያን ባህልና ወግ በመርሳት አይደለም። ነገር ግን ሚዲያ ትንሽ የተለየ ፕላትፎርም ነው። ስለዚህ እንግዶችን በማስፈቀድ አንተ እያልን እንነጋገራለን። ዛሬ ከአንተ ጋር የምንነጋገረው በስራ ፈጠራና ተያያዥ ጉዳዮች ጋር ነው። በተለይ አንተና ቤተሰብህ የመሰረታችሁ ታላቅ የምግብ ኢንዱስትሪ ከታች ተነስቶ ዛሬ ወዳለበት ትልቅ ደረጃ ላይ ደርሷልና በዚህ ዙሪያ ተሞክሮህን ከዛም ጋር ተያይዞ ደግሞ ለትውልዱ የተለያዩ ሀሳቦችን እንዳስሳለን። በእውነት ደግሜ እናገራለሁ፣ እንግዳዬ ስለሆንክ አቶ ማርቆስ እጅግ ደስ ይለኛል። እንኳን ደህና መጣ። እንደው ውይይታችንን ለመጀመር ማርቆስ ማን ነው? የቤተሰቡ ሁኔታ፣ አገልግሎቱ፣ የትምህርት ዝግጅቱ፣ አጠቃላይ የእይታ ተመልካቾች ማርቆስን እንዲያገኙት እስኪ ጥቂት ነገር በለንና ወደ ቀጣዩ እንሄዳለን። አመሰግናለሁ አለሙ፣ የመጀመሪያ ደረጃ ይህን እድል ስለሰጠኝ። ሚዲያ ጋር እንኳ ብዙ የመቅረብ ሀሳብ አልነበረኝም ግን አቲን ጊዜው ስለደረሰ ይመስለኛል። እንግዲህ ማርቆስ እባላለሁኝ። በትምህርት ዝግጅት ባለትዳር ነኝ። መጀመሪያ የአራት ልጆች አባት ነኝ። ተወልጄ ያደግኩት ኢሉባቦር ክፍለ ሀገር በቀድሞ ጎሬ አውራጃ ቡሬ በምትባል ትንሽ ከተማ ነው። እስከ 8ኛ ክፍል መጀመሪያና መለሰኛ ደረጃ ትምህርት ቤቴን የተማርኩት በቡሬ ዳግማዊ ምኒልክ ትምህርት ቤት ነው። ከዚያ ወደ ጎሬ ቀዳማዊ ኃይለ ሥላሴ ነው የሚባለው በቀድሞ
ጎሬ ሁለተኛ ደረጃ ትምህርት ቤት የሃይ ስኩል ትምህርቴን ጨረስኩኝ። ጎሬ ሃይ ስኩል ትምህርቴን እንደጨረስኩኝ አዲስ አበባ ዩኒቨርሲቲ የሳይንስ ፋኩልቲ የመግባት እድል ነበረኝ እና የሳይንስ ፋኩልቲ አራት አመት ቆይታዬን በስነ ህይወት ትምህርት ጨርሼ በተለያዩ የትምህርት ሚኒስቴር መዋቅሮች ውስጥ ነው በተዋረድ ሲሰራ የነበረው። በሁለተኛ ደረጃ ትምህርት ቤቶች በመምህርነት፣ በመምህራን ማሰልጠኛ ተቋም በአሰልጣኝ መምህርነት፣ ከዛም በአማራ ክልል ትምህርት ቢሮ በስርዓተ ትምህርት አዘጋጅነት እና በቀድሞ የቴክኒክና ሙያ ኮሚሽን በክልሉ በመምሪያ ኃላፊነት አገልግያለሁ። ከዛ በኋላ ነው ወደ አዲስ አበባ በስራ ምክንያት መጥቼ በተለያዩ መንግስታዊ ባልሆኑ ድርጅቶች ውስጥ ስሰራ ቆይቻለሁ ለአመታት። መጀመሪያ ላይ የሰራሁበት መንግስታዊ ያልሆነ ድርጅት USAID የሚባል የአሜሪካ ተራድኦ ድርጅት የሚመራው የትምህርት ሴክተር አለ፣ ቤሶ የሚባል። እዛ የኢን ሰርቪስ ትሬኒንግ ኦፊሰር ሆኜ አገልግያለሁ። ከዛ ሴቭ ዘ ቺልድረን ዩኬ ወይም የእንግሊዝ አና ድርጅት ውስጥ የኤዱኬሽን ቴክኒካል ማኔጀር ሆኜ ተወሰኑ ክልሎችን ሳስተባብር ነበር። የቅጥር ዘመኔ እዛ እንግሊዝ ህጻናት አድን ድርጅት ላይ ነው የሚያቆመው። ከዛ በአማካሪ ደረጃ በዛው በትምህርት ስራ የመጨረሻ የማማከር ስራዬን የሰራሁት ዩኒሴፍ ኢትዮጵያ በኢመርጀንሲ ኤዱኬሽን ላይ መምህራንን በማሰልጠን ላይ ነው የሰራሁኝ። እንግዲህ ከዛ በኋላ ላለፉት 12 ዓመታት ሙሉ በሙሉ ከቤተሰቤ ከባለቤቴ ጋር ሆኜ አሁን ያልከውን ድርጅት በማቋቋም በማደራጀትና መልክ በማስያዝ ስሰራ እስካሁንም በዛው ድርጅት ውስጥ ነው እየሰራ ያለሁት። በጣም ደስ ነው የሚለው፣ ምክንያቱም ረጅም ጊዜ ያሳለፍከው በትምህርት ሴክተር ነው። ስለዚህ ዛሬ የምናነሳው ከዚህ ከወጣቶች ስራ ፈጠራ ጋር ለነዚህ ባለድርሻ አካላት ትክክለኛው ሰው ነህ። ከዚህም አልፎ ደግሞ አሁን የምናነሳውን የዚህ የቢዝነሱን ሴክተር የስራ ፈጠራውንም ደግሞ ከ12 ዓመት በላይ በኃላፊነት እና ድርጅቱን በመስረት አገልግልሃልና እስኪ ሌሎች ርዕሰ ጉዳዮችን ከማሳታችን በፊት ተጨባጭና የሚዳሰስ ተሞክሮ እንዲያገኙ ተመልካቾች፣ በተለይ ደግሞ ወጣቶች ነገ ስራን እንዲፈጥሩ የታፖ አጀማመር ምን ይመስል ነበር? እስኪ ከሱን ጀምሩ ውይይታችንን። ባህር ዳር ትምህርት ቢሮ እንደገና ቴክኒክና ሙያ ኮሚሽን ውስጥ በሚሰራበት ወቅት የስርዓተ ትምህርት ማስተርስ ዲግሪን ክልሉ አስተምሮኝ ነበር። በስርዓተ ትምህርትና በማስተማር ስነ ዘዴ በኢንስትራክሽን ሁለተኛ ዲግሪን እዛ ካገኘው በኋላ አገለግል ነበር እና ከአመታት አገልግሎት በኋላ ያው እንግዲህ ሰው ለውጥ ያስፈልገዋል። ቤተሰቤ ጋራ ተዛውረን ወደ አዲስ አበባ 1997 ሰኔ መግቢያ ላይ ነው ተዛውረን የመጣ ነው። ባለቤቴም በአማራ ክልል የፌዴራል ሪፖርተር ጋዜጠኛ ናት እና ጋዜጠኛ ስራ ትሰራለች። እዚህ መጣን። ያን ጊዜ የመጀመሪያ ልጃችን አምስት ዓመት አካባቢ፣ ሁለተኛው ደግሞ ሁለት ዓመት አካባቢ ነው። ህጻናት ነበሩ እና ቤት ውስጥ እንድትረዳንም አንዲት ልጅ ይዘን ከዛ መጥተናል። ኑሮ ተጀመረ ማለት ነው አዲስ አበባ። እኔም ያው ኤንጂኦ USAID ነው የምሰራው፣ እሷ ጋዜጠኛ ናት። ጠዋት ወጥተን ማታ ነው የምንገባው የስራችን ባህሪ። ልጆች ሰራተኛ ጋር ናቸው። አንዳንዴም ጎረቤት ትታ የምትሄድበት ሁኔታ አለ። እሷ ስራው ብቻ በጣም እንጌጅ ያደርጋል ሁለታችንም። በጊዜ ሂደት በልጆች አስተዳደግ ላይ ከባድ ነበረ። ያም አንድ ቀን እኛ የኒጆ መስሪያ ቤት በዓል ሲሆን፣ መስቀል በዓል፣ ክርስማስ፣ ፋሲካ እንዲህ ሲሆን ዴይ ኦፍ ይሰጣሉ። ግማሽ ቀን ሰርተን ወደ ቤት እንሄዳለን እና ባልተጠበቀ ሰዓት ቤት እመጣለሁ። ስመጣ ትንሹ ልጅ በጣም እየደበደበች ነው ያገኘኋት።
ያለቀሰ እና በጣም ነው እኔም ስሜት ውስጥ የገባሁት ልጅቷንም እኔ መጣሁት። ከዛ ቤተሰቦቿ ጋር ደውዬ ተቀበሉኝ ያላችሁ ልጅቷን መልሼ ልካለሁ አልኩና ሰፈር ገብረቤት ጋራ እየጨረሰች ነበር ለምን እኛ ጋር ተሆን ነው ነው እናንተ ጋር አትሆንም ባደራ ተቀብለን የመጣ ነው ግን ልጆቻችን አብዩዝ ያረገች ነው ወደ ቤተሰቧ ልካታለሁ። አውቶቡስ ተራ ይርኩኝ ትኬት ቆረጥኩ አደረስኳት ተቀበሏት አለቀ። እና መኖር ጀመርን እና በጣም ከባድ ነው የስራችን ባህሪ ከልጆች ጋራ አስቸጋሪ ሆነብንና ቁጭ ብለን ማሰብ ጀመርን። ደግሞ ጸለይ እና አንዳችን ስራ መልቀቅ እንዳለብን ወሰን። ኦኬ ሁለታችሁም ስራ ላይ ስለሆናችሁ አንዳችሁ መልቀቅ አለባችሁ። እሷ በቃ ሊለቃሉ አለች እግዚአብሔር ይስጣት የኔ ሻል ያለ እንጂ ስለምሰራ እንጂ ከፍ ያለ ስለሆነ በክፍያ ባንድ ደሞ አዎ እንግዲህ 1999 ላይ ነው ለቀቀች መልቀቅ ያስገብታ ልጆቿ መንከባከቡን ቀጠለች። ለኔ ምሳቃም ተቋጥርልኛለች ሁለት ታክሲ ይዤ በተራይሎ ይስፈር 4 ኪሎ ድረስ ነው ባብነት በኩል ላፕቶፕን ተሸክሚ ቀላል ጊዜ አይደለም። በዛ አለፈ ኖርስ ኖር ስልጣናዎችን ትምርት ቤቱን መግባት አሰበች ትምርት ቤት ማራሉ አለች ኮምፒውተር ሳይንስ ሶሻሎጂ ማራሉ አለች እስቲ ደለም ሲ ኮምፒውተር ሳይንስን ተማሪና እንረዳዳለን ባላል እሱም አልፈለገችውም ድሮፕ አረገችና የጂኒየስ አሁን እነ ዶክተር ወረታው ኢንተርፕሬነርሺፕ ላይ ትሬኒንግ አዎ አጫጭር ኮርሶች ሰጡ ነበር ተወስታለች። እዚህ ደግሞ ጥቁር አንበሳ ዊነርስ ቻፕል የቢሲሲ የሚባል ኮርስ አላቸው ቤዚክ ሰርቲፊኬት ኮርስ አላቸው። ያ ኮርስ የአንድ ወር ስልጠና ነው። በዛ ጊዜ ኢንተርፕሬነርሺፕ ትሬኒንግ አለ ስራ ፈጠራ ላይ አማኞች ስራ መስራት ይችላሉ እንዴት እንደሚሰራ ይስራ አካሄድን የሚያሳይ አይንከፋቸው ነው። በጣም ቆንጆ ስልጠና ነው። እንግዲህ እንዲሁ ንግዱ ስለመግባት የመጨረሻ ሰው ነች እሷ። እንደዛ አይነት ሐሳብም ይላል እንዲሁ ጥግ ላይ የተቀመጠ አይነት ሰው ነች። ራቅ ብላ ነው ያለች። ራቅ ያለች ናት ለንግድ። ግን ስልጠናዎቹ አይኖቿን ከፈተ። በጣም ከተና ሁለት ሜዳ ጋሽ በቀለም ሁሉ ኮንሰልት የማድረግ ሁኔታ ነበር። በጽድቅ መስራት ይችላል ወይ ክርስቲያን? ክርስቲያንስ እንዲሁ መንገድ አለበት ወይ? ነግዶ ማትረፍስ እንዲሁ ትክክል ነው ወይ የሚል ጥያቄ በጣም ነው የምጠይቀው። ምክንያቱም የኛ አስተምሮ ከዚህ ጋር የተፋታ ነው። በጣም ግን ብዙ ጊዜ እሱ ጋር አነካውም። በዚህ ኢቫንጀሊካል ሰርክል ብዙ አነካውም። ነጋሽ በቀለም ሰማሪ መድቦላት ወንጌላዊ ማስተማር ጀመረ። ግን እሷ ህይወት ጠያቂ ናት። ሰውየው የሚያስተምረው ራሱ በብዙ ችግር ውስጥ የሚያልፍ ሰው ነው። ራሱን ችግሩን ያወራታል እና በኢሞሽናል ሆና ተሰማዋለች። ልጆቹንም ለማስተማር የሚቸገር አይነት ሙሉ ጊዜ አገልጋይ ነውና እንዲሆኑ ይቻላል ወይ የሚለውን ሐሳብ ከዛ ተወስድ ነበር። መጨረሻ ላይ ግን አሁን ዊነስ ቻፕል የተማረችው ኢንተርፕሬነርሺፕ ትሬኒንግ ላይ ማገፈት ይቻላል በእውነት እና በስልክ ማገልገል ይቻላል መስራት እና አንድ ቀን ተነስታ መጀመሪያ ነው አለች። ምንድነው መጀመሪያው? ሳምቡሳ ሸጣለ። እርግጠኛ አለች እንዴ አንቺ ሳምቡሳ ትሰጫለሽ? አዎ። እና ከፈለክ ሱቅ አይቻለሁ ላሳይ ሄድኩኝ። ቶራይሎች ድልድይ ወደ ኮልፌ ሞጫ ድልድዩ ጋር ትንንሽ ኪዮስኮች አሉ። ዳ በቃና አንዱ የሚከራይ ነገር ተብሎ ተለጥፏል እና እሱን አሳየችኝ። ባለቤቱን አገኘ ነው እንግዲህ ያኔ 2500 ብር ነው አይ ዶንት ኖ ስንት እንደሆነ አላውቅም። ትንሽ ተቀመጠች ብር ነበረችኝ። ትንሽ ኮንሰልተንሲ ስራ ሰራለሁና እዚህ ተቀመጠች። ሶማሌ ክልል ማመን ሄደን ይሰራናት አለ እሷን አንስተን እርግጠኛ ነሽ? አዎ ሰራል። ቤት ክራይ 3 ወር ተከፈለ። የሳምቡሳ ቃ ተገዛላት ጀመረች ማለት ነው። ጥቂት እዛው ደግሞ መደዳ አሁን ዱቄት ቤቶች አሉ ግሮሰሪዎች አሉ ስቶሮች ከዛ ተገዛለች ዱቄት ታቦካለች 4 ኪሎ 10 ኪሎ ምናምን ይያለች ከረጢቱን መውሰድ ጀመረች 50 ኪሎ አንከረጢት
ተዋለች ይተብሳሉ አላፊ አግዳሚ ወደ ጦራይሎቻች ወደ አለርት የሚሄደው ወደ 3 ቁጥር ማዞሪያ የሚሄደው ተሳፋሪ ወደ ኮልፌ ላይ የሚሄደው እዛ ነው መናሃሪያው ወርዶ ሳምቡሳው ይሸተተው ተሰልፎ ላይ ጀመረ ከዛ ወደደው እንዴ ትንሽ ስታቆም አንቺ ልጅ ምን ነካሽ ጀምረሽ ለምን ምታቆም ትሰሪ እንደሆን ስሪ ምንድነው ማለት አዎ ሰው ተነቃቃሶ ለካ ይቻላል ማለት ጀመረች በዛ ሁኔታ 3 ወር ተሰራ ሰኔ አለቀ ልጆች ትምህርት ቤት እንቺ መጀመሪያው ልጅ ኪንደርጋርተን ነበረች ልጆች ትምህርታቸውን እስኪጨርሱ ተባለና አሁን ተነቃቃችና ትልቅ ቤት ተከራይተን ስራዬን በቤቴ ስራ በቤቴ ማለት ወርክ አት ሆም ምን ሰም አምባሻ እጋግራለሁ አትክልት ቤቶች አዞራለሁ ትልቅ ግቢ ያለው ቤት ብቻ ንከራይ ከዚህ ዘፈር እንውጣለች ቤቱ ነው ለምናገር የምንኖርበት አልተመቸንም ምንም ምቹ አይደለም በጣም ጠባብ ነው ልጆችም ድንጋያማ ሰፈር ነው ልጆችም እየወደቁ የተላላጡ አስቸግሩናል ሲሮጡ ጻናት ናቸው አገኘን ቤት ሲኤምሲ አካባቢ እና ትልቅ ሰው ናቸው አከራዩ ትልቅ ወድሮ ባለስልጣን ነበሩ ናቸው ጨዋ ሰው ናቸው ነገር ናቸው እሺ ብለው ፈቀዱልን በዛን ጊዜ እንግዲህ በዛ ሁለት አሁን የምነግር ከመጋቢት 2000 እስከ ሰኔ 2000 ድረስ እቺ ሳምቡሳውን ሰራች ወዳጆቻችን አሉ በጣም ወዳጆቻችን ያችን ሱቅ አስረከበቻቸው ቀጥሉበት እናንተ ብላ ወጣች ሲኤምሲ ገባን ቤቱን ሰውየውም እግዚአብሔር ይስጣቸው ትንሽ ነገር ሰርተን እንዲሁ ምሰራበት ይቻላል ወይ ስነሽ ስሩና ስሩ አሉ ዛኒ ጋር በቆርቆሮ ዛን ግቢ ውስጥ ተሰራ ቤቱ መኖሪያ አለ እዛ አምባሻው መጋገር ጀመረች ለሊት ተወሰኑ ልጆች ሁለት ጨምራ ለሊት ይጋግራሉ ያሽጋሉ አንዷን አምባሻ 8 ቦታ ከፍለው ያሽጋሉ ጧት 12 ሰዓት ከመሆኑ በፊት በኩርቱ ፌስታል ሁለት ኩስታ እንደዚህ ይዛ በያትክልት ቤቱ ትሄዳለች ቅመሱ ሽጡ ተሸጠውን ሰጥኛላችሁ ያልተሸጠውን ተመልሳላችሁ ይሄ ነው በቃ ስምምነቱ ሲባል እንዳይሚ ዞርበ የሚሏት አሉ ሌሎቹ ምሽላሉ በሂደት ግን ሰው ወደደው ከጁስ ጋር አምጪ ማለት ተጀመረ ስራው እየበዛ እየሰፋ ሲሄድ ክረምቱ አለፈ 2001 ገባ እኔ እንግዲህ ከአራት ኪሎ ነው የሚሄደው እንግዲህ ቢሮዬ እዛው አራት ኪሎ ነው አሁን ሲኤምሲ ያው እንግዲህ መገናኛ አራት ኪሎ እየተባለ ነው ደግሞ ታክሲ የሚሄደው አትክልት ቤቶች ማከፋፈል ጀመረች አትክልት ቤቶቹ ወደዱ አንድ ቅዳሜ እስቲ የምታደርጉ የምትሄድበት ሊቢያ ብሬ ሞጣው ፌስታል አንዱን ፌስታል ይጀላ ታክሲ ሄደ በጣም ይገርማል እንግዲህ ልጅነቱ ነው መሰለኝ ያኔ የምትሄድበት መንገድ ልነግራልችም ከታክሲ ወርዳ የምትሄደው የእግር መንገድ ተሸክም በቃ የሥራ ታቆሚያለሽ ቤተሰቡን አታጨናንቂ አልኩ ታቆሚያለሽ ይበቃናል ያለን ነገር ልጆቻችንን አሳድ አትቀበል ፈጽሞት ምትቀበል ሰው አይደለች ኦልሬዲ ሷ የምታየው ነገር አለ አላት ልሰማኝ አልቻለችም ስለዚህ ያለኝ ምርጫ ቁጭ ብዬ ማነጋገርና መስለይ ነው የመፍትሄ አካል መሆን ነው ሽ ምን ይደረግ ዱቄት የሚያመጣላት አንድ ያጎቷ ልጅ አለ በጣም ጥሩ ልጅ ታክሲ አለው መኪና አለች አልፎ አልፎ ዱቄት ያመጣላት ጠራ ነው ይሄ ስራ ይለኛ ስራ ነው አልኩት እሷ ምርቱ ላይ ታተኩር አንተ ስርጭቱ ላይ አተኩር ይሄ መኪና የጋራ አድርጉት ዋጋውን አስቀምጣችሁ ብር ፈላልገን ቀጥሉ አልኩት ያቅማማ ብቻ እንዲው ይወደዳሉ እሺ በቃ አለ ታያለ በቃ ጥሩ ነው የሚሆነው ቀጥላል እንሽ አሁን ማስተዋሻው አለች ሜሞ ነገር ሜሞራንደም ነገር ጽፈ ኢየሱስ ራ ኢየሱስ ራ ብዬ ጽፈ እዛው ምልክት አረጉ ፍርማቸውን ቀጠሉ ማለት ጎበዝ ነው ስርጭቱን አጧጧፈሱ ሰራ ከወዝ ሰራተኞቿ ጋር ታድራለች ድፎንም ጀመሩ ድፎ ዳቦ ጀመሩ ህብስ ዳቦ በበርሜል ጀመሩ ድፎ እንግዲህ በአገራችን ባህል ላይነታችሁ አዎ የሁሉ በእንጨት
so hard. ድፎ ዳቦ ከሳይ ይችላል ከዛ ሰዓት ሆነ አሰተ ከላይ ያደረጉ ነው እንግዲህ በአንድ ለሊት 4 5 6 ቢያወጡ ደንበኞች እየጨመሩ መጡ ሰው እየወደደው መጣ ምክንያቱም ጥራት ላይ አይደራደሩ ሁለቱም በጣም ጽኑዋን ናቸው ስለዚህ ስራው እየሰፋ ሄደ ሄደ አደገ እንግዲህ ነገሩን ለማሳጠር መኪና ጨመሩ ያደገ ሄደ የቤቱን ማስቤዛ ቻለ ሁሉ ነገር ቻለ ይሄ ወንድማም እየጨመረ መጣ ጎበዝን ቤቱን ጨረሰ almost ትዳር ያዘ ያደጉ ሲሄዱ ማቹር በሚያረጉበት ሰዓት አሁን ወደ ስፕሊሽን ስፕሊት ወደ ማድረጉ መጣ እሱ ራሱን ችሎ ቢዝነስ ፎርም አድርጎ ከባለቤቱ ጋር እየሰራል በዚሁ ላይን እየሰራል እሱ 2005 እንግዲህ 4 5 አመት አብሮ ከሰሩ በኋላ ማለት ነው ወጣ ሽግ ይሸጣል ይሄ ደግሞ በኢትዮጵያ ውስጥ አልተለመደም ወጣ ሽገሻ አሁን ያንቺ ወጥ ማሊ በላ ነው ሆቴል ገብተን እኮ እየተሳቀቅን ነው ምንባለው ቫክሽን እንዱ የደስ ራት አድርጊ አታሳብጂ ማን ማሊ ሰባት አሰማ ነው አስቤዛ ስትል ሷ ስለዚህ በኢትዮጵያ ውስጥ ወጣ ሽጦ መሸጥ የመጀመሪያ የናንተ ተቋም ነው ሬጉላር መደበኛ በሆነ መንገድ አዎ ነው ያለቀ መደበኛ አሁን ያለማቋረጥ እንግዲህ ዘ ላስት 12 አመት በላይ አሁን ነው ታሪኩን የምነግርህና ተስቸግረኝ ምርጫል ነበረኝን ጸልይንና መስማት ነበረብኝ እስቲ የምትለው ልስማ ብዬ ከከተማ ይዣት ወጣሁ ያን ጊዜ ከዩኤስአይዲ ለቅቄ ሴቭ ዘ ቺልድረን ሳንግሊዝ አጻናት ድርጅት ነው የምሰራው አንድ ትንሽ ነጭ መኪና ገዝተናል አንድ ሃዩንዳ መኪና እና አንድ ጓደኛዬ ሳውዝ ኮሪያ ኖሮ 5 6 አመት ቆይቶ ማርክ ሚሽል ለምታለ ያ በቃ መኪና ተቸግር ያለው ታክሲ ገደለኝ አልኩት ይዞልኝ መጥቶ ገንዘቡን እንዲም እንዲያበለን ከፈል ነው ተባረከው ወዳጅ ወንድም ያለ አብሮ አደገ እሷ መኪና አለች ይዣት ወጣው ከከተማው እጪ የቢዝነስ ፕሮፖዛል ቴምፕሌቱን ሰርቼ ሲያውሪኝ አልኳት ከከተማው ታወራለች ሰብስባለው እንከራከራለን እንነጋገራለን ፋይናሊ የምታወራው ነገር በጣም ፊዚብል ሆነ አሁን ደግሞ እሷ የተወሰነ ነገር ስላሳየች አው አለማመን አትችልም ለምን አልችልም ራሱ ነፃ ወጥቶኛል የኔ እኮ እቺ ዩኬ ሴቭ ዩኬ ማገኘው እኮ ተጠራቅማ ያው መኪና ምናምን ገዛስታለች ከዚህም ከዛም ከቢዝነሱን ተጨማ እቺ አሁን አምባሻ የዳቧ እኮ አዝቤዛ ቻለች የልጅ ትምርት ቤት የልጆች ትምርት ቤት ቻለች ሁለት ልጆች ናቸው ቢክራ ቻለች ሲደመር እየጨመረ አዎ እየጨመረ ያደገ ሲሄድ ምንም ምል ይታያል ግልጽ እንደዛ ሆኖ ግን ተግዳሮቶቹን ስትቆጥር በ24 ሰዓት ውስጥ ዝጋዝጋ የሚያሳይ ነው again I just continued እና ያውጥ አወራች ጽፋለሁ ከሶስት ቀን ከቆየን በኋላ ሶስተኛ ልጃችን ተወልዳ የሶስት ወር አራት ወር ልጅ ጻን ሆና ነው እሷን ብቻ ይዘናት ይሄ ከከተማው አወራ ሶስት ቀን ካወራች በኋላ ሳይው በጣም ሚስብ ሊሰራ የሚችል ትክክለኛ ስራ ቻለኝ ጓ ሄድ አልኳት ቆንጆን ሰጣ ታይዘም መጣ 2003 ዳር ላይ ነው ከዛን ጊዜ ጀምሮ 2003 አመቱን በሙሉ እቺ ነች መኪና እንዱ አፍይኖራት ያልዳሰሰ ነው የከተማ ክፍል የለም ኬተሪንግ የሚሰጡ ድርጅቶች ለማይት 2004 2005 almost close to 3 years ወጥ ሰራለች ይበላል ይቀመሳል ሰዎች አስተያየት ይሰጧታል ስትል 10 ከበላይ ኮሚዩኒቲ ኢትዮጵያዊ ወጦች ስታንዳርድ ሴት አረገች ሪሲፒ ማለት ሴት አረገች ለክ 2005 ዳር ላይ ስንደርስ ወደ ስፕሊሽን ከወንድሟ ጋራ ስፕሊት አድርገው ራሳቸው ሁለቱም ሊሄዱ ሲሉ አሁን የቤተሰብ አላፊነት የተወሰነ የግል ማህበርን መስርታልና አጠና ምን አይነት ነው ኢንዲቪጁዋል ፕሮፕራይተርሺፕ ይሻላል ወይስ ፒኤልሲ ይሻላል ሚለው ሁሉ ባለሙያዎችን እየጠየቅን
መጨረሻ ላይ የቤተሰብ ፒኤልሲ ፎርም እናድርግ ተባብለን በሷስም የምስራች አብራና ቤተሰቧ ተክላላን አላፊነቱ የተወሰነ ይብል ማህበር የሚል ዳር 2005 ላይ ፎርም አደረግን። ትሬኒንግ የሚያስፈልግ ነበር። ጉግል አረጋል ምን ሰራው ፕሪፔርድ ፉድስ ነው የተሰሉ ምግቦችን ነው ቤከሪም ቢሆን ዳቦ ወጦችም የተሰሉና ሁሉም የበሰሉ ነው። ያ ፕሪፔርድ ፉድስ የሚል ያው መነሻው እሱ ነው። እና ምን እናጣብቅ ስሙ ብለን ስናስብ ሱፐርማርኬት ድሮ ሱፐርማርኬት አካባቢ ካዛንቺስ ነበር ንግድ ሚኒስቴር የነበረው በአንድ ማዕከል ነበር እኔና አሁን ዳሁኑ በየክፍለ ከተማው አልተከፋፈለም። ሄደን ዋና ሴትዮ ዛጋ አሉ ብዙ ብዛት ተሰብስበዋል ፎርም ተሟላለ ፎርም ሞልተን የምሰራጫን አይ ተይዟል አሉ። ረዴት የመጀመሪያ ልጃችን የለም እንዲህ አይነት ነገር ተይዟል አሰብኩ አሰብኩና ይሄ ልጃችን ሁለተኛ ስሙ ታፑ የቤት ስሙ ነው። እንግዲህ ትልቅ ይዋ ልጅ ታፑልቲ ታፑሉ ታፑ ሆኖ ቀርቷል እና ታፑ ነው። ለምን ታፑ አለለው ማለትና ቲኤፒዩ ብዬ በአማርኛም ታፑ ብዬ ጽፌ የበሰሉ ምግቦች በያስገባ ፎርም ከዛ ያው ኮምፒውተር ውስጥ ያስገቡና የሆነ የራሳቸው ፓራሜትር አላቸው ያጸድቁበት። አይሆንም አሉ። ለምን? ታች ማለት ነው ኮኔክት። እኔ እኮ እንግሊዝኛ ቋንቋ ይችላል። ታች ኮኔክት ቲኤፒ ነው ታፕ ስትል እኔ ያው ታፕ አላልኩ። ይሄ ሰጠዋቸው ስም ልጃችን ቁልምጫ ስም ነው ታፑ ነው። አማርኛም እንግሊዝኛም ኦሮምኛም አይደለም የልጅ ቁልምጫ ነው አትቀበሉም እሱ። እኔ እንግዲህ አላቅም ብላ ምንጭጭን ነገር ማመነጭ አይ እንግዲህ አለቃሽ ከውሰጂኝ አልኳት። ግባ አለች። ትልቅ ሰው ናቸው ገባውና ምንድነው ክራይቴሪያቸው ስለመሰጠ እኔ ልጅን ቁልምጫ ስም ሰጠው። ለምንድን ነው የማይቀበሉኝ ብድግ ብሎ መጣ አስገባለው ኮምፒውተር እዛ ፊልም ይጥጭ ብሎ አለች። አይ ብሎንት ሲል ለምንድነው ሰው የምታስቸግሩት ቆይ እናንተ አላችሁ። ሰውየው ያለው ቲኤፒዩ ነው ለምንድነው ታፕ ለምጽበው ለምን ታስተካክልለታል እንግሊዝኛ ካወቃል እኮ አልሰጠህም። አይ እንግዲህ አንተ ካጸደቅ ችግር የለብኝም አለች። አምጪ አለና ድብና አርጎ ፈረመ። በጣም ውስጤ እንትን አለ ተቆጣና በጣም የምትፈራ ትልቅ ሳይሆን ይሄ ሚዲያ ላይ ልታይ ትችላለች ይሄኛ አልኳት። አይኔ በደም ይኛልኳት ይሄ ስም ብራንድ ይሆናል ጠብቂ ያልኳት ፈረንኩ። ስሜን ወሰርኩ ስሙ ሬጅስተርድ ሆነ ታፑ ፕሪፔርድ ፉድስ ታፑ የበሰሉ ምግቦች ሆኖ ጸደቀ። ቀጠል ይሄ አመሰራረቱ ይሄ ስራ ቀጠለ። ፓኬጂንግ መፈልጋለ ፉድ ግሬድ የሆነ ፓኬጂንግ ማግኘት አለብህ። ትንሽ ቫን መግዛት ነበረብን ብድርና ቁጠባ ብር ፍራል ገን ምን ብለን ተጀመረ። በቃ የሁሉ ሲሆን እኔ ሴቪው ኬንያ ያለሁት ስንሰራ ቆየ። ሰራች ሰራተኛ ተጨመረ። ከሴቪው ኬ ደግሞ በቃ መውጣት አሰብኩ። ያቱም በናሽናል ስታፉና አሁን ጓደኞቼ ይኖራሉ ይሄንን ኢንተርቪው ሰሙ። በኢንተርናሽናል ስታፉ መካከለ ያለው ርቀት ሩቅ ነው ያበሽቃል። ዲስክሪሚኔሽኑ ማን ጀንክ ስራውን እኛ ነን ፕሮፖዛሉም ቴክኒካሉም ፋይናንሻል ሁሉ ነገር ሰርተን እነሱ አፕሩቫል ፈንድ ዶነር ፍለጋ ነው የሚሄዱት። ያው ዶነር ያው አላቸው ኮኔክሽን እና ይመጣል። ያን ሰራለን ዶንኪ ስራውን ያው ናሽናል ስታፍ ሆኖ ሚዛ ግን በተለይ እኔ አለቃ የሆነችው እንግሊዛዊት ሁለት ቀን ብቻ ነው ቢሮ የምትገባው። ለከም ቢሮ ትገባለች መጣ በቃው ልንገር እንደ ፒኮክ ነው የምትነሰነስብን እና ከበደኝ መሸከም አቃተኝ። የማለት አንዳንዴ ለኑሮ ብለህ ትሸከማል በቃ ትሸከምና ትችላል። እዚህ ጋር ግን እንደው ያበሻነትም ይመጣል። ሁለተኛ ደግሞ ማክሮፊያም አለ እሱ ልኮ ነው ማለት ሄደን ኢንቨንተሪ አካሪን ባለቤት ይላል። ይው አስቤዛ ይችላልች ቢክራ ይችላልች የልጅት ምን ቴክ ይችላልች የነዳጅ መኪና ይችላልች ኪስራ ያቺ ወስነን የገባናት ስራ ከፈረንጅ ጋር የሚያለማመጠኝ ምንድነው አሪው በሰራ ሶማሌ ክልል የህት ክልል አፋር ክልል የዞርኩ ባደረጀውና በሰራው ኤዱኬሽን ቴክኒካል ማኔጀር ነኝ። ግን ጂጅስ ካም መጣም ታደርጎ ነገር
ደግሞ ሙያተኛም አይደለችም፣ የትምህርት ባለሙያም አይደለችም፣ ስናጠና አይደለችም። አሁን አድሚን አካባቢ ያሉ ጓደኞች ሽናት እና በቃ ይሄ ነገር በዛብኝ አልኳት። ዛሬ ስራ ለቀ ካልመጣ ሰው አይደለህም አለችኝ። እቴገይቱ ነው አልኳት። አዎ ደንበኛ ላፕቶፕ ላይ ሪዚግኔሽን ሌተር ጻፍኩና ፈልክሻለሁ አልኳት። ሴትዮዋን አንድ ሩም ውስጥ ገባ፣ በራሷ ቋንቋ ናገርኳት፣ አነጋገርኳት። In the absence of dignity, love and respect, don't think that I can work with you አልኳት። What አለች? Yes, I'm resigning today. ሳ ልጅ እዛ ስታፉ ሲወለድ ይለቀቃል፣ አውትሉክ አለን። ሳን ልጇ ልጅ ተወልዳለች አሁን ባለቤትን አማክረሃል? ለምንድን ነው የምትለቀው? አዎ እንዲያውም ዛሬኑ ለቀ መውጣት አለብን ያለችኝ አልኳት። ዘ ፈርስት ፐርሰን በዚህ ደረጃ ለኮ ሲወጣ፣ እሺ ቴክ ሬስት ኤንድ ዩ ካን ዲሳይድ ኖ ኖ ኖ አፍተር አይ ሰብሚት ማይ ሪዚግኔሽን ሌተር አይ ጎ ሆም አለ። ሄድን፣ ፈርሜ ፕሪንት አድርጌ ሰጠዋት። ነው አይ ካን ጎ አልኩ፣ ወጣው። ዳት ወዝ ዘ ላስት ዴይ ኦፍ ማይ ኤምፕሎይመንት ወጣው። ግሉ ተሰበረ። የሆነች ኮንሰልተንሲ ፎርም አደራጀው፣ ኮንሰልተንሲ ፈርም። ንግድ ፈቃድ አወጣው፣ ላፕቶፕ ገዛው፣ ቲን ሰርቲፊኬት አወጣ። ፕሮቪደንት ፈንድ ነበረችን፣ እሷን ወስጄ ቢሮ ከፈትኩና ጀመርኩል ኮንሰልተንሲው። ማስታወቂያ ለጣጥፌ በቃ ቢሮ በቃ እንዲሁ እንደ ዝም ብሎ የሚጓፉ መስሎኛል የሚቆርፉ መስሎኝ ታበሌል ነው። ምንም በቃ ይኸው 8 ወር ሰራው። አንዲት የኮንሰልተንሲ ስራ ብቻ ሰራው፣ በጣም ትንሽ ብር። ያ የሆነው ኤግዛክትሊ 2003 አራት አጋማሽ እንደዚህ አካባቢ እና ኔትወርክን ነው ያ ማለት ኔትወርክ ነው። አሁን የሚሰሙ ይኖራሉ። አብረን ማስተስ የተማርን ልጅ ነው አንዱ። በጣም ጥሩ ፕሮፖዛል ሰርቼ አንድ አሲስታንት ጋር አድርጌ አስገብተን በደንብ እኮ ዊን የምናደርገው ጠሩት። እናሱን አሸንፋቸዋል፣ ግን አብረን እንስራ አሉት። በዚህ እግረ መንገዴ መናገር ስለምፈልግ ምን ማለት ነው አብሮ መስራት? አይ እንዲሁ ብሩን ጨምሩበትና አብረን አሉ። እኔን የሚያሰራኝ አካል የዶነር መኒ እንዲያስተዳደር የተሰጠው ይህ አካል እኔ በሰራሁት ፕሮፖዛል ብር ጨምሬ ከሱ ጋር ልሰራ? አይ ዊል ዳይ ራዘር ዛን ዱዊንግ ዛት አልኩት። ጎ ቴል ሂም አልኩት፣ አላስርጎም። ስራው እንደምሰራ ካመኑ ይጥሩኝ፣ ካለዛ አላደርገው። ሄደ ነገራቸው። አይ በቃ ፌል አድርገን ጠበቅኩ። ለሶስት ሳምንት ሄድኩና ዋናውን ሰውዬ አም ሶሪ አልኩት፣ እኔ የተሻለ ስራ ሰራለሁ ግን ቤታችሁ እንዲያኑ ያህም እንዲህ መሆኑ ያሳዝናል። ያሳፍራ ሲያጁ አነጋገርኩት። አም ቬሪ ሶሪ ዩ ኖ ኢት አልኩት። አንተ ቤትን ታውቃለህ፣ ልጆችን ታውቃለህ፣ እንደዚህ የሚያደርጉትን ብዬ ወጣው። ከዛ ምን ወሰንኩኝ? ይህን ስራ አልሰራም ብዬ ፈቃዴን መለስኩ። ኤቭሪቲንግ ላይሰንሱ፣ ዋና ምዝገባው፣ ምኑ ሁሉ መንግስት አስረክቤ ክሊራንሴን ወስጄ የኮንሰልተንሲ ክሊራንሴን ወስጄ አሁን ቺን ሴትዮ ደግፋት። ያን ጊዜ አንተ ስራ ይወነጨፋል የሚል ውስጤ ያው የእግዚአብሔር ድምፅ ነው እንሰማለን። ስለዚህ ሁሉን ትተህ ወደ ተመሰረተው የቤተሰብ ተቋም እዛ ገባሁልህና ከስር ገብቼ እሷ አለቃዬ ናት፣ እኔ ምክትሏ ሆኜ ፎር ዘ ላስት ሜኒ ይርስ ቢዝነሱን አደራጀው። አሚዛብስ አደራጀው። አሁን ታፑ ስንት ሰራተኛ አለው? ወደዛ ልመልስ። አዎ ግራ ግዲ ያኔ ስፕሊት አድርገው ሲከፈሉ ትንሽ ሰራተኛ ነበራቸው፣ ወደ 4-5-6 ወይ አይ ዶንት ኖ። ከዩኒሴፍ እንግዲህ ከሴቭ ዘ ቺልድረን ከለቀቁ በኋላ የኮንሰልተንሲ ስራ አገኘው ዩኒሴፍ በጋራ በፓርትነርሺፕ ሴቭ ዩኬ ሴቮች ከዩኒሴፍ ዩኤን ሲስተም ጋር አብረው ይሰራሉ። ያው በክላስተር እንገናኛለን። ወሰዱኝ እና ኤዱኬሽን ኢመርጀንሲስ ትሬነር ሆኜ አስተማሪዎችን አሰለጥን ነበር እና ጥሩ ነበር የሚከፍሉ። ከዛ እየወሰድኩ ነው ደሞዝም አንዳንዴ ስለማትበቃ ከፋፍል ነበር።
ዳስ ሰራተኛ ነበር ያኔ ሲጀምር ሲጀምር በፒኤልሲው ሲጀምር ፒኤልሲው ሲጀምር አስር ሰራተኛ አካባቢ አሁን እንግዲህ ከ12 አመት በኋላ ፒኤልሲው ተደራጅቶ 430 ሰራተኛ ፔሮል እየከፈለ 430 ሰራተኛ አዎ እየከፈለ ይሄ ሁሉ የሚሆነው በቤት ኪራይ ነው ሱቆቹም ኪራይ ናቸው ሆነ የሰው ስቶር ነገር እንከራይና ለስራ ምቹ ማድረግ አለ በሚመች መንገድ ሪኖቬት አረጋለ ብዙ ነገር አለ እሱ ባንገባም ብዙ የራሱ የሆነ አከራዮች ጋራ ያለው ሐስል የሚነገር አይደለም አንደኛ ለዚህ ለማኑፋክቸሪንግ ኢንዱስትሪ ተመች ቦታ አይደለም እሱን እንዲመች ለማድረግ የሚታወጣ ወጪ አለ ያን ለቀስ ቴድ ተታው ነው የምትሄደው ግንባታውንም ስትሙን ትተት ይሄዳል በየጊዜው ይጨምሩ ይባላል ቤት ኪራይ ያ ሁሉ ሆኖ ነው አይን ሌበር ፎርስ ማኔጀር ግን ቤት ኪራይ ከፍለን ደሞዝ ከፍለን አሁን እዚህ ደረጃ ደረሰ አሁን ባላችሁበት ሁኔታ ወደ 430 ሰራተኛ አላችሁ እየሰራችሁ ያላችሁት ደግሞ የበሰሉ ምግቦች ላይ ነው ትኩረት አድርጋችሁ እየሰራችሁ ያላችሁት አሁን እየሰራን ያለነው በእነዚህ ባለፉት 12 አመታት እየሰራን የነበረው ልንገርና ቀጣዩን እምናደርገውን ደግሞ እነግራለሁ በሰምቡሳ በአምባሻ የተጀመረው ድፎ ዳቦ ህብስት ከዛ ደግሞ ኢትዮጵያዊ ወጦች አዘጋጅቶ አሽጎ በግማሽ ኪሎ በአንድ ኪሎ በሁለት ኪሎ እንዲህ እየታሸገ ህብረተሰቡ በቀላሉ መብላት የሚችልበት አይነት አካሄድ በመከተል ማቅረብ ነው ፍሬሽ የሆነ ነገር ያ ስለዚህ ምርቶቻችን የዳቦ ምርቶች አሉ ባህላዊ ዳቦ የሀገር ውስጥ ያበሻ ምግብ የኢትዮጵያዊ ምግቦች ወጦች አሉ ተይዘው የሚከዱ ምግቦች ቴክ አዌይ ፉድስ አሉ እንጀራና ድርቆሽ መሳሰሉ በቃ ሀገራችን ውስጥ ዜጎቻችን የሚወዷቸው ምግቦች የባልትና ቅመማ ቅመሞች አሉ ከበርበሬ የሚጣ በሶ ቡላ እነዚህ ሁሉ ተሰራለች እንግዲህ ባልትና ፕሮጀክታችን ባህር ዳር ላይ ነው ቅርብ ጊዜ ደግሞ የማር ፕሮጀክት እኔ ተወልጄ ያደኩበት አካባቢ ከመንግስት ቦታ ጠይቀን ወስደን ማር ፕሮጀክትም ጀምረናል ቡሬ ላይ አዎ ቡሬን አቃታለሁ በጣም ለምለም አዎ በጣም ግሪን አመት ሙሉ ግሪን ነው አዎ ዛውን ምንድነው አላማችን ሁሉም ተወለደበትና ያደገበት አካባቢ አንድ ነገር ማድረግ አለበት ሷውን ይባርዳል ልጅ ነች አንተ የቡሬ ልጅ ነው ባቡር ቡሬ ተወልጄ ያደኩኛ ህዝብ ነው ቤተሰብ ብቻ ሳይሆን እኔ ላይ የጨመረው አለ ህዝብ እና ማገልገል አለብኝ በሚል ነው እና አላማችን ምንድነው አርሳደሮችን ማብቃት በቢኪፒንግ ትሬኒንግ መስጠት አካባቢ ላይ ያለው ማህበረሰብ ምን ተልማት ምንድነው ማድረግ የሚችለው እዛ በቃ ደንበኛ የጫካ ማራል አይታማም ኢሉባቡር በጫካ በቃ ደንበኛ ጫካ ማር ማምረት ይችላል ቦታ ጠየቅን ስንሰራ ግን እኛ ብቻችን ምን ወጣ አይደለም ሰፋ አካባቢ ያሉትን አርሳደሮች አሰልጥነን በቢኪፒንግ በሲኒየር ኮንሰልታንት አዲስ አበባ አምጥተን ያሰለጠናቸው የተወሰኑት እነዚህ ሞደርን ሃይቭስ የሚያስፈልጋቸውን በጊዜ ሂደት ከፍለው የሚጨርሱት ምክንያቱም በነጻ ስተት ነጻ ነው የሚሆነው ነገ የሚቀበሉት ኤምኦዩ ተፈራርመን እዚህ ገስታዎች ይዘንላቸው ከተማውን አሳይተን አንዱ እንዲያው ድሮ ከኔ ጋር የተማረ ሰው ፕራይመሪ ላይ እና ሳገኘው እጅግ ነው በጣም ነው ደስ ያለኝ እና እዚህ አዲስ አበባ መጥቶ ሰልጥነውን ብሎ ጨርሰው አሁን ሄደው ዘመናዊ ቆፎ ተሰጥቷቸው የራሳቸውን ጀምሯል ኤክስክሉሲቭ ኢምፖርተር ከነሱ ተቀበለን ያቱም አምርተው እንኳን ገበያ ሄደው አንዳንዴ በትክክለኛ ዋጋ የሚገዛቸው ይላል በትክክልም ደሞ ሪፋይን አይደረግም አያደርጉም እና ብዙ ችግር አለባቸው ማክሲመም ማድረግ የሚችሉትን እንዲያመርቱ እናበረታታለን እሱን በገበያ ዋጋ እንወስዳለን ከኛው ጋር ጀምረን ለሀገር ውስጥ ፍጆታና ለውጪ ገበያ የማቅረብ ሐሳብ ይዘን ነው ስለዚህ አብረህ ነው የምትወጣው የምታደርገው እንደኛ በደንብ እንዲሰሩ እናደርጋለን ራሳቸው እንዲችሉ እናደርጋለን ኑሯቸው እንዲለወጥ ይሆናል በሙሉ መልኩ የተሻለ ኑሮ እንዲኖሩ ዝም ብለህ አንድ ቦታ ገብተህ ብቻህን አትወጣም ህብሩ ዝቡን ይዘን ህዝቡ ላይ ሆነ ነገር መጨመር አለበት እሱ ነው ያደረገልን ያለው ባህር ዳርን ለባልትና ለመመረጥን ጥራጥሬ እህሎች በብዛት አሉ አለ ጎጃም ጎንደር ዛካባ ስለዚህ የቀረበ መሆን አለበት
ከሚል ዛ አደረግን ሌላው ግን እዚሁ አዲስ አበባ ነው ያለው እንደዚህ አይነት የሰፋ ነገር አስበን ነው በይዝ ተወለድንበት አካባቢ እንደው ወደ ቀጣዩ ለወስድ ነው ግን አንድ ነገር ስለረሳው ማለት ለምንድን ነው ግን ወደ በሰሉ ምግቦችስ የመጣችሁ መጀመሪያ ያው ኑሮ ለማሸነፍ ነው የልጆች ችግር የምንድነው የኮንቴምፕሌሽን ኦፍ ፕሮብለም ኢዝ ዩ ኖ ዘ ኢኒሻል ፖይንት ፎር ሶልቪንግ ኢት ይላሉ ፈረንጆች ችግር ያብሰለሰልክ መፍቴውን ማየት አለብን ልጅ ላይ ማሳደግ አቃተናል ከበደን በሚሰራተኛ ስለዚህ ስታስ በቃም ባሻ እነዚህን ልሽት አለች ኦኬ ወደ ምግብ ኢንዱስትሪው ፕሪፓሬሽን ውስጥ ገባች ማለት ነው ከዛ በኋላ ግን እኔ ማንበብ ጀመርኩ ማስተር ሳይንስ ሰራ በፉድ ሴኩሪቲ ላይ ነው ዲዘርቴሽንን የሰራሁኝ ኦኬ እና የትምህርት ካሪኩለማችን የፉድ ሴኩሪቲ ኢሹስ ምን ያክል አኮሞዴት አድርጓል የፉድ ሴኩሪቲ ኤሌመንትስ አሉ ኢሹስ ካሪኩለሙስ ምን ያክል ገብቷል ምን ያክል ያስተማረን ነው ልጆቻችንን በሚል ላይ ነውና ጥሩ በደንብ ነው የሰራሁት በጣም አንድ ባልደረባይ ጓደኛ ያለ በመቴሪያል ያግዘኝ ነበር እዛ ባህር ዳር አቶ ሙሉጌታ ሰይድ በጣም ያግዘኝ ነበር የፉድ ሴኩሪቲ ሄድ ነበር ያኔ እና አብረን አስተምረናል ሁመራም እና ጥሩ ጓደኛዬ ነው እና በጣም ያግዘኝ ነበር ያኔ ኢንተርኔት ማግኘት ይከብዳል እነሱ ግን አላችሁ እሱ ዳውንሎድ ያደርግልኛል ብለልኛል በደንብ አንብቤ ነው የሰራሁትና inadequacies በቂ የfood security issues በስኩል ካሪኩለም ውስጥ የለም ነው ሎጂክ ኬዝ ስተዲ ነው ያጠናው ያማራ ክልልን አፐር ፕራይመሪ ላይ ያለውን ኬዝ ስተዲ ነው ያጠናውት ምንድናቸው እነዚህ ኤሌመንቶች የfood security you know pillar components አሉ food production አለ ፋርሙ አለ ሁለተኛ food preparation አለ ዝግጅት ምግብ ዝግጅት እና ኮፒንግ ስትራቴጂስ ደሞ አሉ ኦፍ ፋርም የሆኑ አክቲቪቲዎች አሉ እነዚህ ሁሉ አንድን ኮሚኒቲ ወይ ሶሳይቲ ፉድ ሴኩሪ የሚያርጉ ናቸው ፋርም ላይ ጎበስ ስለሆንክ ብቻውን አይሰራም አንድ ምሰሶ ነው እሱ የፋርም ውስጥ ጎተራው ሲገባው እህል ወጥቶ ፕሮሰስ ተደርጎ ለጠረጴዛ መቅረብ አለበት ለሹካ ለጉርሻ መቅረብ አለበት የእርሻው ጉዳይ ሳይ ብቻ ሳይሆን የጉርሻው ወይም የፎርኩ የሹካው ነገር እንገብጋቢ ነው otherwise ብዙ ገንዘብ ኪሳቸው ውስጥ ኖሯቸው ፉድ ኢንሴኩሪ ያሆኑ ብዙ ኮሚኒቲስ በተለይ አርባና አካባቢ ከተማ አካባቢ ብር ያላቸው ግን they are food insecure ምክንያቱም ጠረጴዛ ላይ የሚቀርበው ምግብ ወይ ባላንስ ላይ አይደለም or ኳሊቲው የተበከለ አይደለም ጀጓራብሽተኛ ናቸው ስለዚህ አንድ ሶሳይቲ ፉድ ሴኩሪ የምግብ ዋስትናው የሚረጋገጠው እርሻውንም ለጉርሻውም የሚቀርበው ሁሉ ተመጣጥኖ ሲቀርብ ነው ደግሞ ኦፍ ፋርም ይሆኑ አስዋደሩ ኦፍ ፋርም አክቲቪቲስ የሚሸጠው የሚለውጠው ነገር መኖር አለ ሌሎችም ፒላሮች አሉ ስለዚህ እንዲሁ ዶቶች ናቸው ለኔ የተገጣጠሙት ማሰሰኝ ዛመት በፊት ነው የጨረስኩኝ ካሪኩለም ጥናት ነው ያጠናሁት አሁን ግን ገባሁበት ማለት ነው ስለዚህ ያ ነገር ተነሳልኝ እና እሱን ይሹ ይዤ አጠናው ምንድነው የብረሰባችን ትልቁ የምግብ አቅርቦት ችግር ምግብ አቅርቦት የፕሪፓሬሽኑ prepared foods ነው እና ፎከሳችንና አንደኛ አርባና ሰሚ አርባና አካባቢ በከተሞችና አካባቢ ዙሪያቸው ያሉ አካባቢዎች አምስት መሰረታዊ ችግሮች እንዳሉባቸው ያ አንደኛ የጊዜ መጣበባል አሁን ሲቪል ሰርቫንቱ ሰራተኛው ጧት ኦቶማታ ይገባል ልክኛ እንደተቸገር ነው ማለት እና ምግብን አብስሎ ለመብላት ደሞ ባህላችን ሴቶቹ ላይ ነው ሁሉ ነገር የሚወድቀው የጊዜ መጣበብ አለ ስለዚህ ያንን የጊዜ የኪችን ታይሙን አንድ የሚሞላ ካምፓኒ መኖር አለበት አይ ቲንክ ታፑ ያንን ይሞላል አን አቨሬጅ ኢትዮጵያን ዊመን ኪችን ውስጥ ሚኒማም 6 ሰዓት ታሳልፋለ ሚኒማም ደሞ መደበኛ ስራቸው ነው የሚሆነው ያ የኪችን ሰዓት ፕሮዳክቲቭ በሆነ አርን ማደግ ገንዘብ ማግኘት የሚችሉበት ስራ ላይ ቢያሳልፉ ልጆችም ባልም ሚስትም እና ሃውስሆልድ ኢኮኖሚ ቢያድግ
national economy is a byproduct now. It's a cumulative effect of household economy. Household economy is a national economy, GDP. The Nuro asked us as a woman looking to Mr. Kakalal, but as well. So let's see, Andrew Gizela. Gizeno, Andy Azale. Kitchen time. A kitchen time on top almost castles, castrams, the Kikaya or Dari said the Sato. Kaza was do. ጥሩ ፍሪጅ መለስተኛ ፍሪጅ ውስጥ ከቶ ትንሽ ማይክሮዌቭ መጥበሻ ምናምን አድርጎ አማሙቆ ምሳቃውን እንጀራውንም ከታፖቱን ወስዶ በልቶ ምሳቃ ለልጆች ቋጥሮ መሄድ ይችላል አንድ ቤተሰብ የት ይሄዳል ወደ ስራ ምን የሚያመጣ ስራ ደሞዝ የሚያመጣ ስራ ምንን ያመጣል ከተማ ውስጥ መኖር የሚያስችል አቅም ለእያንዳንዱ ቤተሰብ ይፈጥራል ማለት አንዱ ይሄ ሁለተኛው በጣም በሚገርም ሁኔታ ሀገራችን ውስጥ ይህ ግብረ ገባዊ የምግብ ዝግጅት ይደታል አዳልትሬሽን የሚባለው ቀይጦ እንትኔ ማለትና ሰው ለሌላው ወንሙ የማይራራበት አይነት አካሄድ ያያየን ነው ባንድም በሌላው ገፈቱ ተቃማሾች ነን ቡና ውስጥ የሚጨመሩን ታቃለ ወጥ ውስጥ ከፍተኛ ያው ምናቀው ነው እሱ ማውራት አልፈልግምና ዝም ብለን በቲዮሪ ከመናመራ ለምንድን ነው ማንጋፈተው ተከከለኛ ነገር ከቤታችን ከወጣ ተግባራዊ በሆነ መንገድ እንጋፈጣዋለን ህብረተሰቡ ጤናማ ምግብ መብላት መብቱ ነው ስለዚህ አንዱ ጥራት የሚለውን አገኛችሁ አዎ አይ ጥራት ችግር አዳልትሬሽንን በፊል ለፊል ለመጋፈጥ ኤፍዲኤ መመሪያና ህግ ስላወጣ አይደለም ኢንሄረንት የሆነ ኢንቦርን የሆነ መመሪያ አለ በውስጣችን ህዝባችን ጥሩ ምግብ መብላት አለበት ማን በላውን አንሸጥም ኔ ማላደርጎ ለወንድም ያላደርግ ለወገን ያላደርግ ይሄ ትክክል ያገር ሞዴል ይሄ ነው ለኛ አንተ እየጎዳው ካንተ ብር መሰብሰብ ማለት በደል ነው ይሄ ህዝብ ደግሞ ባለቤት አለው ይጠይቃል ባለቤቱ ሰውም መሸወት ይችላል ግን ባለቤቱ መሸወድ አትችልም ስለዚህ እንደ አገልግሎት ነው እኛ የወሰድነው አገልግሎት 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 አርገን ወስነን ቀይጠን አንሸጥ ደባልቀን አንሸጥ ከሸልፍ ላይፉ ውጪ አናስቀምጥ ይሰበሰባል ሁለተኛ ኢሹ ሶስተኛው ችግር የምግብ ማቀነባበሪያ ማፍሰያ ቦታ እጥረት አለ አርበን አካባቢ ከተሞች አካባቢ የአንዋንዋር ዘይቤያችን እንደ ድሮ በርበሬ ደልዞ ቅመማ ቅመም እዚ መስክላዝ አስጥቶ ጻያሙቆ እንትን ብሎ አይፈቅድም የምግብ ማቀነባበሪያና ማብሰያ ቦታ እጥረት አለ ሞጭ አካባቢ ስለዚህ ሬዲ ሜድ ሆነ ኳሊቲው ይጠበቀ ሞደስት በዋጋ ህብረተሰቡ ማግኘት ከቻለ ይሄንን አቃለልነት ማለት አራተኛ የሰለጠኑ የቢሰራተኞች የማግኘት ችግር አለ ከገጠር ሲመጡ ሰልጥነው አይደለም ይመጡት ኑሮ ለማሸነፍ ብለው ካንዱ ቤት ሌላ ቤት ይገባሉ አቁ ለፍቶ ጥሮ ግሮ ያመጣውን ደሞዝ አስቤዛ እንዲገዙና ወጥ እንዲሰሩ እንጀራ እንዲሰሩ ሲደረግ በየቤቱ ታማሚ ነው ያለው ሚያቱም ኬተሪንግ ሙያ ነው የኩዚን ስራ ሙያ ነው ከዚህ የተነሳ ፉድ ኢንሴኪዩር ነው የምግብ ዋስትናው ያልተረጋገጠ ህብረተሰብ ህብረተሰባችን አብዛኛው እኛም እንደተቸገር ነው ማለት ስንነሳ በልጆች አቢዩዝ መደረጋቸው ብቻ ሳይሆን ቤተሰቡ ራሱ አቢዩዝ ነው ምክንያቱም የሚፈልገው ምግብ በተፈለገው መጠንና አይነት አያገኝም ብሩም ይያል ስለዚህ የሰለጠኑ የቤት ሰራተኞች እጥረትና አለመኖር ይሄን ክፍተት ታፑፉስ እንደሚሞላ አረጋግጡ አምስተኛና የመጨረሻው የምግብ ጥሬ እቃ አቅርቦት ኦል ኢን ዋን ማርኬት አሁን ነው የተደራጀ በየክፍለ ከተማው በጣም ሰለጠነው ይታይ ያደረጀ የምግብ ጥሬ እቃዎች ምግብን ፕሮሰስ ለማድረግ የሚያስፈልጉ ጥሬ እቃዎች ባንዱ ቦታ በተማከለ ቦታ ይገኝ ሁሉም ተራ ተራ አሉ በርበሬ ተራ ምን ተራ ምናልሽ ተራ በረንዳ ወጃም በረንዳ ኤልበር ሁሉ በረንዳ አለ ሴትዮዋ ከዛ ሁሉ ተራና በረንዳ ሰብስባ መጣ ቤቷ በውይይት ታክሲ ስትመጣ ፌንት አርጋ ደክማ መከራውን ያየች ናት እናት አንድ ኦልሶ ሰራተኛም ናት
መንግስት ሰራተኛም ስራ ተሰራለች። ባልየው እንዳይሰራ አስተዳደጉ ሌላ ለየቀል ነው። እንዲገባም አይፈቀድም፣ ታቦት አስሮበታል። ወንድ ኪችን አይገባ። አምስቶቹ ችግሮች የግድ ይሄን ቢዝነስ እንዲከፈት ብሎ በቃ የተከፈተና ሊሞላ የሚገባ ክፍተት ሆኖ ያገኘ ነው። ገባንበት ማቅረብ ነው እንጂ የሚያቀጣ ገበያዋል ገበያል። ክንፍ ያለው ወፍ ደግሞ ሊበር ይችላል። አሁን የታፖ ፍርስ ብቻ አይደለም ሌላው ሰማዩ መሸከም ይችላል የሚባል አባባል አለ። ወፎቹ መብረር እስከቻሉ ድረስ ሰማዩ መሸከም ይችላል። ምንም የኮምፒቲቲቭ አድቫንቴጅ ምሰራውን ስራ ሰርተ መታወቅ እንጂ ለከሌላ ምሰራ የለም። እንጀራ ብትፈልግ ከደሃ ጎጆ ከሳር ቤቱ እስከ ቤተ መንግስት እንበል ይበላል። በፍቅር ወጡ ሁሉም ይበላው ዳቦም እንደዛ ድፎ ዳቦ የኛ የተለየ አይደለም። እሱን ወስደን ትንሽ የፈጠራና እንዲሁ ጨማምረን ገበያውን አገኘንና ገባንበት እንጂ የኛ ብለን ምን ነው አይደለም። የኢትዮጵያ ህዝብ ንብረት ነው ፓተንቱ። መልካም ወደ ቢከተሉ ጥያቄ ከመወሰድ በፊት ለተመልካቾች አንድ መልእክት ላስተላልፍና እንከተላለን። ተመልካቾች ዛሬ በጣም ልዩ በሆነ መንገድ ስለ ስራ ፈጠራ ያወራን ነው። አሁን ይሄን ነገር በመነጋገርበት ጊዜ የአዲስ አመት ዋዜማ ላይ ነን። የመጨረሻው በኢትዮጵያን አቆጣጥር መስከረም እየተቃረበ ነው። በእኛ ደግሞ ባህል በአዲስ አመት አዲስ እቅድ ይታቀዳል። በቃ አዲስ አመት መጣ ምን ልስራ ምን ላድርግ የሚል ባህል አለ። ይሄ በጣም ጥሩ የሚበረታታም ነው። በተወሰነ መልኩ የቋቁሜም ጸሎት አለ። እንግዲህ ሂሳብ ምን አወራረድበት ይመስላል። ይሄ ግን ለሚቀጥሉት አመታት በተለይ ወጣቶች ሌሎችም ስራ አጥ ወገኖች ወደዚህ ቢዝነስ ብትገቡ አቶ ማርቆስ እንዳሉት ሰማዩ የሚበሩትን ወፎች ማስተናገድ ይችላል። መሸከም ይችላል። ምን ይያለን ነው የሚሰራ ሰው ካለ ገበያው አለ ነው በሌላ ቋንቋ ስናወራ። ስለዚህ ገብታችሁ በትሰሩ ሴክተሩ ሰው ይፈልጋል። ገና ከቤተ መንግስት እስከ ጎጆ የተራው ዜጋ ቤት ድረስ የሚበላ ነገር ነው። ባህሉም የሚታወቅ ምግብ ነው የሚሰራው። ስለዚህ ወደዚህ ሴክተር ብትገቡ ትጠቀማላችሁ የሚለውን ያለሰስት የነገረን ነው። አቶ ማርቆስ ታደሰ ወደ ላይ ጥያቄ ልወሰድ። በጣም ዲቴል ነገርከን ሰው በደንብ መስማት ስላለበት አሁን ዛሬ የናንተ ተቋም ይታወቃል። አንተም እንዳልከው ፈቃድ ስታወጣ ብራንድ ሆኗል ስሙ። ከትንሽ እስከ ትልቅ የናንተ ተቋም ማያውቅ ሰው የለም። እግዚአብሔር ይመስገን። አሜን። አሁን ምን አይነት እቅድ ነው ያላችሁ? እስኪሄን ባጭሩ ንገረና ወደ ሌሎች ዝርዝር ጉዳዮች ልገና። ምን አነሳቸው ነገሮች ስላሉ ወደዛን ሄዳለሁ። እንግዲህ አንድ የቢዝነስ ፕሪንሲፕል አለ። በትንሽ መጀመር እያሳደጉ መሄድ ትልቅ ማሰብ። በእንግሊዝኛ ቋንቋ you just start small scale it up think big ነው። በትንሽ መጀመር ነው። 4 ኪሎ ዱቄት ለአንድ ከረጢት ዱቄት እያለ ሄዶ ሰፍቶ እዚህ ደርሷል። ሁሌ ስኬሊንግ የምናምንበት ነው። ከሁሉኛ ማን ወደው ስታግኔሽን አንድ ቦታ መርጋትን አንፈልግም። ሁልጊዜ አዳዲስ ሐሳቦች ይጨመራሉ፣ አዳዲስ ነገሮች ይጨመራሉ። በቢዝነስ ደረጃ ይሄ ነው መታሰብ ያለበትና ኢትዮጵያውያን ወገኖቻችን እንደ ጨው በመድር ዙሪያ ተበትነዋል። በልጅነት የበሉት ምግብ ያምራቸዋል። ዶሮ አሮስቶ ከሚበላ የዶሮ ወጧን ነው የሚፈልገው። የፈረንጅስ ታለ ዳቦ አለ ግን የቺን የኮባሽ ታይፈልጋል። እዚህ ምን አለሞ በቃ ኢትዮጵያውያን ባሉበት ቦታ ሁሉ ታፑ እንዲደርስ እንፈልጋለን። ገበያው ከሀገር ውስጥ ፍጆታ ማለት አለበት። ግሎባል የኛ ቲንኪንግ ግሎባል። እንዲያውም በምግብ ኢንዱስትሪ ኢትዮጵያ ምን ትመስላለች የሚለውን ይዞ መውጣት። ኢትዮጵያ ደሃ አይደለችም፣ ሪሶርስ ደሃ አይደለችም። ይቻላል እንደው ከዚህ ጋር ነገር ላንሳ።
ምክንያቱም ስልጣና ዝብሎ የሚሰራ አይደለም። ፓሽን ይጠይቃል፣ ትግስት ይጠይቃል፣ መሰጠት ይጠይቃል፣ ዲሲፕሊን ይጠይቃል፣ ትኩረት ይጠይቃል፣ ጽናት ይጠይቃል። ዝምለ ዘው ብለ ገብተህበት ነገ መታቆሙ ምን ይለበት? ለዛ ዝግጅት እየተጋጨው ነው። አዎ ዝግጅት ያረግን ነው። የኛንም ሰራተኞች በዚህ ሳቤ ነው እናሰለጥናቸው። ያኔ የስልጣና ዲፓርትመንት ምን ነው? ወደፊትም ደግሞ እግዚአብሔር ካለ የኬተሪንግ ኮሌጅ ሰዎች የሚሰለጥኑበት እናስባለን። በመኛ ወል ዲዛይን እንደሆነ ካሪኩለም ያለው የሆስፒታሊቲ ኮሌጅ ይሄ በጣም የሚበረታታ ነው። ምክንያቱም አሁን ያለው በኋላና ነሳዋለን ከዚህ ከስራተ ተምርቱም ጋር ተያይዞ ከስራ አጥ ወጣቶች ቁጥር ጋር ተያይዞ ይሄኛው ሐሳብ በጣም እንድትገፉበት እኔም እንደ ግለሰብም እንደ ዝግጅት ክፍልም እንደው በጣም ማለት ሌሎችም ሁሉ አስፈልጋጊ ናቸው። ይሄኛው ደግሞ የቅድሚያ ቅድሚያ የሚሰጠው ነው። በጣም ትልቅ ትኩረት ነው። እስኪ ጊዜያችንን ለመጠቀም ከዚህ ጋር ተያይዞ አንድ ጥያቄ ላንሳ አቶ ማርቆስ። እሺ። መጽሐፍ ቅዱስን ስለ ስራ ፈጠራ ምን ይላል? እኛ አማኞች ነን፣ ክርስቲያኖች ነን፣ መመሪያችን የእግዚአብሔር ቃል ነው። ሁሉም ሰው ያየዋል ፕሮግራማችንን። ግን በዚህ ፕሮግራም መድረስ የፈለግነው ክርስቲያን ማህበረሰቡ ነው። ክርስቲያን ስንል የወንጌላውያንን ሰርክል ነው መድረስ የምንፈልገው። ግን ለሁሉም የሚሆን ፕሮግራም ነው የምንሰራውና መጽሐፍ ቅዱስን መሰረት ያደረገ የስራ ፈጠራ ምንድን ነው? ከአንተ ተሞክሮ አንጻር፣ ከእግዚአብሔር ቃል አንጻር እስኪ ንገረን። በመጀመሪያ ራሱ ስራ ፈጠራ ምንድን ነው የሚለውን ዲፋይን ማድረግ አለብን። ምንድን ነው ስራ ፈጠራ? በተለያዩ ምንጮችን አይቻለሁ፣ ከራሳችንም ተሞክሮ ተነስቼ እንዲህ ብዬን የምተረጉመው ተርጉሜዋለሁ። ስራ ፈጠራ ሰው በአይነቱ አዲስ የሆነን ስራ አዲስ የሆነው ስራ በመፍጠር ወይም በህብረተሰቡ ዘንድ የተለመደን ስራ በተለየ ስልት ወይም ዘዴ በማደራጀት ለሰዎች የስራ እድል በመፍጠር ትርፋማ የሚያደርግ ምርት ወይም አገልግሎት የሚሰጥ ቢዝነስ አድርጎ የሚያደራጅ ሰው ስራ ፈጣሪ ይባላል። እዚህ ውስጥ እነዚህን ሀረጎች ልብ በል። በአይነቱ አዲስ የሆነ አንድ ካታጎሪ ነው። አዎ። ሁለተኛ ኢቭን የተለመደ በህብረተሰብ ዘንድ የተለመደ ስራን በተለየ መንገድ በተለየ ስልት ማደራጀት፣ አዲሱንም ሆነ የተለመደውን ማደራጀት፣ ካደራጀ በኋላ ለሰዎች የስራ እድል መፍጠር። ስራ ፈጠራ ውስጥ የስራ እድል መፍጠር የሚባል ኤሌመንት አለ። የስራ እድል መፍጠር። ሶስተኛ ትርፋማ የሚያደርግ በዛ ስራ ፈጠራ ሂደት ውስጥ ምርት ወይም አገልግሎትን ማየትና ወደ ፊት ማምጣት። ትርፋማ የሚያደርግ profitable product or services ትርፋማ የሚያደርግ አገልግሎት services ወይም ምርት ፕሮዳክትስ አምጥቶ አደራጅቶ ቢዝነስ ፎርም የሚያደርግ ሰው ስራ ፈጣሪ ይባላል። ሂደቱ ደግሞ ስራ ፈጣሪ ይባላል። ትርጉሙ ነው ይሄ ነው። ከዚህ ውጪ ስራ ፈጣሪ ነው ብሎ ፈጥሮ ቁጭ የሚልበት ከሆነ አደኛ ማን ነው ወደ ኢምፕሎይመንት ያመጣው? ያ ስራ ቢዝነስ ፎርም አርጓል ወይ? ሌጋል ኢንቲቲ ሁሉ ፎርም አርጎ እኮ ነው ሌጋል ኢንቲቲ ከመንግስት ጋር ያለውን ሁሉ ጨርሶ ያውን ሲጀምር ጨርሰን ወና ምዝገባ፣ ንግድ ፈቃድ፣ ቲን ሰርቲፊኬት ወሬቨር በሪኳየርመንቱን ጨርሰ መደላድሉን ጨርሰ ነው ወደ ሜዳ የምትወጣው። ያን ጊዜ ማንንም ጠያቂ አይነው ለም ሰፖርት ያደርጋል ሲስተሙ እንጂ የሚጨቁን አይኖር። ይሄን አላደረክም አትባለም። ስለዚህ በእውቀት ነው የምትመሰረተው። ፈጥራሃል ወይም የነበረው ሞዲፋይ አርጋል። ንግድ ፈቃድ አውጥታል። ለመንግስት ግብር ተከፍላለ። ሲስተም ውስጥ ገብተሃል። መንግስት ያውቃል። ህብረተሰቡን ደግሞ ምርቲን ይዘ ተጋባለ ወይም አገልግሎት ተሰጣል። ላቲዚት ይሄ ስራ ፈጠራ ይባል። የኛን አሁን ብትወስድ ስራ ፈጠርኩ አዲስ ስራ አልፈጠርኩ። ያንኑ ህዝቡ የሚጠቀመውን
piece meal. Beta beta atasoneta, sub sub bargain, a derajan, milk satano, nigdifakada otan, gurin kaflalan, and yachit and spasambusite jamaratu halita gurin kafainat. Tapu foods. In kaflalan. A kesar rule, a kesar, yexabirum, lexabir nonsat. Selezi, mangestimiawatalan hip, gigazana, yes, my own mug gigazana. Entrepreneurship. Principle, women serata in it, biblical entrepreneurship principle. You create a job, create employment, turn it into a business, and then give service or product to the community. No, Bazida to still in the Catalacho Migabut and Karamas after the Sawi, is Rafat Romer or Chillinger. And then, yeah, the Christian. እግዚአብሔርን መስማት አለብን ወንድ እዚህ ጋር ግንብ ቤት ስለሰራ አንተም ግንብ መጥፍተህ የለብን are you created for that is it your shape መስማት አለብን ላንድ ፕሮዳክት አሁን እቺ iPad እቺ iPad በደንብ ባርጎ የሚያቃት ሰሪውን ትንሽ ነው የምናቃትኝ ስንት ያልተጠቀምንባቸው ፊቸሮች አሉ Likewise, እኛ በፈጠራችን እንታወቃለን ሲሰራን ዲዛይነሩ ያቃል ማኑፋክቸሩ ነው የሚያቃል is it my shape where do you want me to be ብሎ መጠየቅ አለበት ማግኘት አለበት ድምጹ መስማት አለበት ከየት ያገኛል ነው ያንብቦ መጻፉ አለ ድምጹ አለ ያንን ካገኘ በኋላ ውስጡ ይንቀለቀላል መቀመጥ አይችልም ሙሉ ለሙሉ በእግዚአብሔር ታምኖ ስራውን መስራት አለበት የምናገለግለውን ህዝብ መውደድ አለበት አሁን እኛ ቫልዩ አለ concern for customers የሚል አምስት ቫልዩ ነው ያለ እሴቶች ስንጀምር አንደራደርባቸው እግዚአብሔርን መፍራት honesty ታማኝነት integrity እንነት concern for fellow citizens customers and quality service ምን ይችላል ሁሉ አድርገን quality ነገር ነው ማቅረብ የምፈልገው ምን ይችላል ሁሉ ማን በላውን አንጨጥ እነዚህ ሲጀምር አንድ ሰው የሚኖርለትንም የሚሞትለትንም እሴት መለየት አለበት አንዱ ስለገባ ዝም ብሎ እዛው ቤዳውስ ከገባ ሄዶ ሄዶ ይቆማል ጊዜውን ያቃጥላል ገንዘቡን ያቃጥላል ጉልበቱንም ያባክናል ስለዚህ ሊጨርስልህና ትኩረት ማድረግ አለበት በቃ በሚሰራው ስራ ላይ ትኩረት ፎከስ የዓላማ ጽናት ተግዳሮትን አሸንፎ ሊወጣ የሚችል ጽናት አሁን ያለፈንበትን አላወራ ደሞም ጥሩ አይደለም ሲወራ ሰው ያይጠቅመው ተግዳሮቱ አይወራ አናወራው መጨረሻውን ያያየን ስለምንሄድ ጽናት perseverance ጠንካራ የስራ discipline እውቀትና ትህትናን የተላበሰ ተከታይነት እንደገና ደግሞ አለው እውቀት በእውቀት እና በትህትና ላይ የተመሰረተ ተከታይነት በዚህ ስራ ውስጥ ያስፈልጋል followership ተከታይነት ችግራል ምን ልትነፈልገ ነው በጣም ጥሩ ይኸውልህ አንድ ስራ ላይ ባለራይ ይሰጣል እግዚአብሔር ለባለራዩ ሮድ ማፑን ያሳያል ፍኖተ ካርታ ያ ያላየው በደም ተረርቶ አንብቦ ጠይቆ ሲያምንበት ካመነበት በኋላ ያን ባለራይ መከተል መቻል አለበት በትህትና ትህትና መቅለስለስ አይደለም It is power in control, under control. Power alle gun takotatrahwal. Ani ahun Marie balebete nat. Alaka hiswan. She is a CEO. Ani deputy ahunye ne onlulu zaman yagaleg ahun reform iyadarragun badam igru badam siqom no on board of directors yonkuy. Kaswa bela ahun overall mekotatat selallebin board of directors nay. Skaun gun yeswa deputy ne. Indeed ba uket
እኔ ጋ የለም ካርታው እሷ ጋ ነው ያለው በደብ ነው የምትይው ምን በጣም የተማሩት ሰዎች ቁጭ ቁጭ ነው የምታረጋቸው አይታለች ሁለተኛ ትህትና አንዳንዴ ይደባለቅብኛል ቤት ላይ አለቃ ነኝ እኔ በሳቢው ቤት አለቃ ነኝ ቢዝነሱ ላይ እሷ ናትና ደብለቅ ሲል ቀስ ብለን አይን አረ ይሄ ነገር ብለን በየፈርጁ እንመራለን እሷ በፍርጇ ትመራለች እኔ ደግሞ በፍርጁ እመራለሁ ስለዚህ ስትሄዱ አለቃ እሷ ነች አዎ ቤት አንተ ነህ አዎ ስለዚህ አንዳንዴ አንዳንዴ መስራት ቤታችን ትንሿ መኪና ናት እዛ ውስጥ አዎ እና እሷ ነንና ተነጋግረን የእሷ ነው መጀመሪያ የሚጸነው እኔ ይሁን ያልኩት ሲፈርስ አይቻለሁ ብዙ በዚህ በናቹራል ውቀቴ ማለት አይሁን የሚገርም እሷ የምትለው ነው የምትከክለው ነው የሚገኘው ለምን ፍኖተ ካርታው እሷ ጋር ነው ያየች ራዩ የእሷ ስለሆነ ትህትና ይጠይቃል የሆነ ፕሮፌሰር ስለሆንክ አይደለም የምትገራው you have to have a vision about that issue በጣም እንደ ኢትዮጵያዊ በጣም ነው ከዛ ደግሞ ብዙ እንደ ኢትዮጵያዊ ይባል እግዚአብሔር ቃል ካላረቀህና ካልገዛ ምንም አይገዛም አርቆ የሚገዛ ቃል ስላለ ኢንስትራክሽኑ ስለምንቀዳ ከመጽሐፉ ይገዛል ከዛ ውጪ ኢትዮጵያዊ ይባል oh my god በክርኑ እየደቆሰ ሚስቱን የሚያስተዳድር ባልኮ ነው ያውም የሚስቱን ፈለግ ተከትሎ እሷን መሪ አድርጎ መሄድ ከባን ገን የሚዘኝ ዞኝ ይሄው ተጠቅምኳ ስለ ተጠቅምኩኝ መገዛት ለኔ ችግር አይደለም መገዛት እኮ ማለት መታዘዝ ነው በእውቀትና በትህትና ላይ የተመሰረተ ተከታይነት ነው ያልኩ ፎሎወርሺፕ which has the base of humility and knowledge እውቀት ምራ ብትለኝ አልመራው አደራጅ ብትለኝ በደንብ ነው ያደረጀሁት እሷ ግን እንዲህ ነው የሚሻል ኦኬ እጭ ይሄ ትህትና ይጠይቃል ብዙ ጊዜ አገራችን ውስጥ ያለው ችግር ይሄ በጣም እድሜ የጠገበ ሁለት ጸጉር ያበቀለ ትልቅ ሰው ስለሆነ ልምራ ይላል ያልተሰጠው ምራ የተባለው ግን ሌላ እኮ ምን አለ ብደግፈው በማደራጀቱ ብደግፈው በሐሳብ በምክር ብደግፈው ባልተሰጠ ቦታ ተሰንቅረ ህዝቡን መከራ ታበላለ ቤትህንም ታፈርሳለ ቤቱም ይፈርሳል ነኝ በቃ አትሰሪ እንደሆን ስሪ አይደል ተገቢ እንደሆን ግን ይሄ ሊሰማርበት የሚገባ እኛንም እዚ ያደረሰን አንድ ጠንካራ ፕሪንሲፕል ነው ሌላው ነገር ለውጥን ለማየት ወይ ለማስመዝገብ የጨከነ የውስጥ ማንነት ይዛል የት ለመድረስ እንደምታስብ ታቃል ኢኒሼሽን የሚሉት ነው ፓሽን የሚሉት ነገር ነው የሞቲቬሽን ለውጥን ለማየት አልማል እዚህ ግን ብዙ ደንቃራዎች አሉ ቻሌንጅ ሳንካዎች አሉ እሱን እየዘለልክ አሸነፈ ቻሌንጆችን ወደ መልካም አጋጣሚ እየቀየርክ የሚሄድ የጠነከረ የውስጥ ሰውነት ይፈልጋል ከባድ ነው ንግድን መነገድ ቢዝነስ ላይ በእውነትና በጽድቅ መስራት ስናቲስ ያንን ለመቋቋም ጥሩ መሰረታዊ መደላድል ላይ ትቆማለህ ማለት ህግን ካከበርክ የመንግስትን ግብር በአግባቡ ከከፈልክ ያለ ደረሰኝ ከሸጥክ መንግስት ይደግፋል እንጂ ማንተ ላይ ይነሳም እነዚህን የሚከለክል የለም ይላል እኮ መጽሐፉ ይጋለድ ፍቅርን ደስታን ሰላምን ትግስትን የዋነትን ትህትና ራስን መግዛትን እውነተኝነትን የሚከለክል የለም አንም ይከለክልም ስለዚህ ሌላ አስቦ የሚመጣ ወንድም ይሄው መጥለይ ነገር ካለ በለ ከዛ ውጪ ግን ይጋ ምንም ነገር አታገኝ በብርሃን ከተመላለስክ ምንም ሌላ የጨለማ ስራ ባንተ ላይ ሊዘለጥን አይችልም ብርሃን ባለበት ጨለማ አይቆምም ስለዚህ ሌላ ነገር ፈልጎ አንተ ጋር የሚመጣው አይመጣም አንተ አንዴ ካወቀ ጥሩ ነገር ነው ያነሳው ወጣቶች ራሳቸውን ማዘጋጀት አለባቸው የሚል ነገር አንስተልኛል ከወጣቶች ጋር አንድ ደሞ ተጨማሪ ነገር በደንብ እንድትሄድበት ፈልጌ ነው ወጣቶች ስራ ፈጣሪ እንዲሆኑ ከማን ምን ይጠበቃል ካንተ ተሞክሮ አንጻር አሁን በአገራችን ከፍተኛ ቁጥር የወጣቱ ቁጥር ነው ከዩኒቨርሲቲ የሚወጣው ዩኒቨርሲቲ ምሩቅ ለሱ የሚያክል ስራ ማቅረብ አልተቻለም የተለመደ ነገር አለ
ወጣቱ ስራ ፈጣሪ ይሁን ስራ ፈጣሪ ይሁን ስራ ፈጣሪ ይሁን የሚል የተለመደ ነገር አለ አየሩ ላይ የምንሰማው ግን ይሄን ስላልን ለብቻ ስራ ፈጣሪ መሆን አይችሉምና ወጣቶች ስራ ፈጣሪ እንዲሆኑ የማን ሐላፊነት የማን ነው የሚለው ጥሩ ጥያቄ ነው የጠየከኝ አሁን እኔ ከቤተሰብ ልጀምር እሺ ከቤተሰብ ምን ይተበቃል ወላጆች በሁለንተናዊ መልኩ ልጆቻችንን ለስራ ማዘጋጀት ይኖርብናል ስራን እንዲወዱ እንጂ እንዳይንቁ ማስተማር በቀላሉ የሚሰራቸውን ተግባራት ተከታትለው በዚያው መስመር እንዲማሩ እንዲሰለጥኑ ማገዝ ላንዱ የሚከብደው ለሌላው አይከብድም እና ታለንታቸውን መለየት ታለንት እንዴት ይለያል በቀላሉ ይሰሩታል ያንን ስራ እሱን መለየት ትምህርት ቤቶችም እንደዛ የሚማሩትን ትምህርት የሚወስዱትን ኮርስ ወደፊት ከሚሰሩት ስራ ጋር እንዴት እንደሚያዋህዱ ያሰቡ እንዲማሩ መምከር ያንዳንዱን ኮርስ ይወስድ ወደፊት ከሚሰራው ስራ ጋር እንዴት ሊቆራኝ ይችላል እያለ እንዲማር መርዳት መሆን ወይም ማደግ የሚፈልጉትን እንጂ እኛ ወላጆች የምንፈልገውን እንዲሆኑልን ተጽኖ ማሳደር የለብንም አንዳንድ ወላጅ ዶክተር ሆነልኝ ይላል አንተ በቃ ሶሻል ወርከር ነው መሆን ያለብህ አንተ ፓይለት ሆነልኝ ይላል በልጁ ስሙ እንዲጠራለት ይፈልጋል አንዳንድ ወላጅ ልጆቻችን የስም መጠሪያችን ስማችን እንዲገነልን ዝና ማውጫችን መሆን የለባቸው ውስጣቸው ያለውን መክሊት እንዲለዩ በዛ አቅጣጫ እንዲማሩ እንዲሰለጥኑ እንዲሰማሩ መደገፍ ያስፈልጋል አሁን ለምሳሌ ልንገር የኔ ልጅ ጎበዝ ተማሪ ናት ዩኒቨርሲቲ ገባች አዲስ አበባ ዩኒቨርሲቲ እኔ በጣም 5 ኪሎ እንድትማር ፈልጌ ነበር ጋኔ ኢንጂነሪንግ ተማሪዎች በእኛ የሳይንስ ፋክልቲ ተማሪ ነኝ ያንን ማስመር ያጋድሞ በዛ ሲሄዱ አይ ወይ እኔ አመለጠኝ የትምርት ኢንፋክት እኔ ሂሳብም ብዙ አይደለምና እል ነበርና ልጄ አዲስ አበባ ዩኒቨርሲቲ 5 ኪሎ ስትመደብ በቃ በልጄ ተካስኳልኩ ኢንጂነር ትሆነ አዎ በቃ ጉራይን ለነፋ ነው አባውስ አልናገረውም ግን በልጄ ያገኘው አለ ውስጥ ግን አለ አለ እኔ እንትኑ አለ ከዛ ፍሬሽማን ጥሩ ውጤታ መጣች እሷ ለካ ከልጅነቷ ጀምሮ የስዕል ስራ ነው ያለው ውስጥ የስዕሎቿ ሁሉ አሁን ፕራይመሪ ስኩል ላይ ኤግዚቢሽን እንትን ውስጥ አለ ከዛ ቢሊን ኮሌጅ ገባችልኝ አልፈልግም ማለት አንዳ መጨረሰችና ውጤቷም ጥሩ አልሆነም ሰከንድ ሰምስተር እሳ እኔ በቃ አርት ስኩል ነው መግባትም ማልምፈልጉ አለች ሄርኩን ስመለከት ማስተዋወቂያ ለጥፈዋል ለመልካሙ ታነጋገርኳቸው ባካችሁች ልጅ ያው ኮርሶቿን ኤግዛም ታርጋችሁ ያዙላት እናንተ ቤት መማር የምትፈልጉ አለፈለገ ሰላም አለፈለገ አርት ስኩል ፋይን አርት ስኩል አለ 4 ኪሎ እግዚአብሔር ስታቸው ተባበሩ ፈተና ተፈተነች አለፈች በሚገርም ሁኔታ ያለ አንዳች ችግር ጨርሳ ቤስት ፐርፎርሚንግ ፊሜል ስቱደንት ተብላ ዘንድሮ ከተሸለሙት ሴቶች አንዷ ነች ቤስት ፎር ፐርፎርሚንግ በቃ ያሰሰ ያለ ምንም ችግር የተማረችው ምን ልፈልጌ ነው እኛ ምን ፈልገውን ሳይሆን ልጆቻችን የሚፈልጉትን እንዲማሩ መፍቀድ አለብን ወላጆች ይሄ መቀየር አለበት ኑሮንና ዘይቤውን ዓለማዊና መንፈሳዊ አድርጎ አለመፈረጅ ሁሉም ቀኖቻችን ከፈጣሪያችን ተሰጥተውናልና ይሄ ክፉ ትምርት አለ ይሄ የፕሌቶ ትምርት ነው ባይ ዘ ዌይ አሁን ቤተክርስቲያኑ ገብቶም ይበጠብጠው ዱዋሊዝም የሚባለው ማተር ኢስ ባድ ስፒሪት ኢስ ጉድ ስፒሪቹዋል ሴኩላር ብለው የከፈሉት አይነት ከሰኞ እስከ እሁድ ድረስ ቀኖች ፍጣሪ ናቸው እግዚአብሔር ሰጥቶናል እኔ ኮቴን አውልቄ አይደለም ከአባ ቀይሬ አይደለም ቤተክርስቲያን ፑልፒት ላይ ነው እሱ የቤተክርስቲያን ደንብና ስራ ስለሆነ ውስጤ ግን ቤቴን መስሪያ ቤቴን ቤተክርስቲያንም ሲሄድ አንድ መሆን አለበት እዛ ሲሄድ ዓለማዊ እዚህ ሲሄድ መንፈሳዊ እዛ ጋር የዓለም ስራ እዚህ ጋር የቤተክርስቲያን መንፈሳዊ ስራ ሁሉም ስራ መንፈሳዊ መሆን አለበት ሁሉም ስራ እግዚአብሔርን በመፍራት መሆን አለበት በሁሉም ስፍራ እግዚአብሔር መታየት አለበት ይሄንን በጣም ማስተማር ያስፈልጋል ጭምብል አውልቆና ለብሶ የመመላለስ ህይወት ፈጽሞ ልጆቻችን ጋር እንዳይኖር አንድ አይነት ሰው ሆነው የቱን ቦታ እንዲሰሩ ማስተማር እጅግ ያስፈልጋል እጃቸው ባረፈበት ሁሉ ፍሬያማ መሆን እንዲችሉ
በእውነተኛ ልብ በእጆቻቸው ሰርተው ለብዙዎች የሚተርፉ እንጂ የሌላውን እጅ የሚጠብቁ ተመጽዋቾች እንዳይሆኑ ልንጸልይላቸውና የጌታ መንገድ ያሳየን ልንመራቸው ይገባል ልጆቻችን እግዚአብሔር በሰጠን እርዳታ። ይሄ ይሁን ቤተሰብ ከሌሎች ባለድርሻ አካላት የቤተክርስቲያን ምን ይተበካል? የወጣቶችን የሥራ ባህል የሚያገለብቱ ትምርቶችንና ስልጠናዎችን ማመቻቸት ያስፈልጋል። ወጥ የሆነ ካሪኩለም መዘጋጀት አለበት በቤተክርስቲያን ደረጃ። አሁንና በጥስጥስ ያለ አንዱ መጥቶ የሚሰብከው ሌላው ሁላ የሚሰብከው አይገናኝም። ጌታ ዛሬን ሰጥቶኛል ብሎ ይናገራል፣ ለዛኛው ደግሞ ሌላ ሰጥቶታል። ሰው ወጥ የሆነ ነገር የለውም። በተለይ ወጣቶች ደግሞ ይፈልጋሉ። ወጣቶች ዓለምን ወይም በዓለም ያሉትን ዓለማዊነትን ማለት ነው ከሥራ ወዳድነትና ከሥራ ፈጣሪነት ለይተው እንዲገነዘቡ ማስተማር ይጠበቃል። ምን ልትለን ፈልጋለህ? በጣም ጥሩ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ድረስ በመጨረሻ ዘመን ያሉ ምልክቶች ከዛ እንዲጠበቁ ነው። በቃ ዓለምና ዓለማዊነት ማለት እኮ ራሳቸውን የሚወዱ ይሆናሉ፣ ገዘብን የሚወዱ፣ ትምክተኞች፣ ትቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ መጨረሻ ዘመን ብሎ ከነዚህ እንዲጠበቁ ከነዚህ እንዲርቁ መምከርና ማስተማር ነው ቤተክርስቲያን ትልቁ ስራ። ወጣቶች ሌሎችም ሁሉ ያምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቅ ይላል። ከነዚህ ባህሪያት መራቅ፣ እነዚህ ክፉ ነገሮች ናቸው፣ ዓለምና ዓለማዊነት ናቸው። ከነዚህ በጸዳ ሁኔታ ልጆች ማደግ አለባቸው። ያንን ለማድረግ የሚያስችል ትምህርት መስጠት አለበት። ከዛ ውጪ ግን እነዚህ ፓራም ክፉ የሆኑ ባለም ያሉ ነገሮች ናቸው። በሌላ ግን እነዚህን ገልብጠን ደግሞ መልካሞቹን ብንመለከት ስራን መውደድ፣ ትህትና፣ ትጋት፣ ዲሲፕሊን፣ ቁርጠኝነት፣ ጽናት፣ አክባሪነት፣ መታዘዝ ለወላጅም ለበላዮችም ለሁሉም የዋህነት አይጎዱም። እነዚህን የሚከለክል ህግ የለም የሚለውን ገላትያ 5:22 ላይ ደግሞ በደንብ አርጎ ማሳየትና በእግዚአብሔር ጸጋ እንዲያድጉ መንፈሱ እንዲረዳቸው መጸለይ ማስተማር። ይሄ ሲሆን ወረኞች አይሆኑም፣ አመተኞች አይሆኑም፣ አድመኞች አይሆኑም፣ ስራ ፈቶች አይሆኑም፣ በነገር ገቢዎች አይሆኑም። ስራ መፍታት ነው በነገር ገቢ የሚያርጉ። ጊዜም አይኖራቸው፣ ጊዜያቸውን በአግባቡ ማኔጅ ያደርጋሉ፣ ስራን ይወዳሉ። እንደነዚህ አይነት ሰዎች ናቸው ተመጽዋች የሚሆኑት። ልመና ይሄዳል ባንድም በሌላ በግልም በተደራጀም ሆነ ዓለምን ወይም በዓለም ያሉትን አትውደዱ ሲል እነዚህን አትውደዱ ባህሪያቶች ወርልድ ቪው ነው። ዓለም ሲባል ቪው ነው እንጂ ምንኖርባት ምድር አይደለችም። ከፍተኛ ሚስኮንሰፕሽን አለ። ምንኖርባትንማ ምድር አልሙን ይተባል አስተዳድሩን ይተባል ግዙአት ማለት አልሙ እንጂ የሚመጣውን ዓለም ብቻ ያያያችሁ ነፍስ ብላችሁ ነፍዛችሁ አትቀመጡ ተቀመጡ አላለ። እንድና ዓለማት እንድንጠብቃትም ተሰጣናለች። ምድሪቱን ከዓለማዊነት መለየት አለብን። ሚስኮንሰፕሽን አለ። ከዚህ ተነሳ እዚህ ምድር ጣጣ ምንም እንግዳኔ ብቻ ብሎ የኖሩ የመናኝ ኑሮ አግባብ የለውም። ሚዛን የጠበቀ ባላንስ ዲሆነ ቴዎሎጂ ያስፈልጋል። እዚህ ጋር እዚህ ማን ያልማት አይደል? ማን ይስራ? ማን ሰርቶ ለህዝቡ ምግብ ያቀርብሽ? በኔ በኩል ማን አስተምሮ የሰዎችን አእምሮ ቀይሮ ለህብረተሰብ የሚጠቅም ዜጋ ይፍጠር? ታዲያ ቤተሰብ ከክፉ ይራቁ፣ መልካሙን ይዘው እንዲያርጉ። መጨረሻ ዘመን በማይታዘዙ ልጆች የሚመጣው ነገር ከዛ እንዲጠበቁ፣ ጤናማ ዜጋ ደግሞ እንዲሆኑ ለቤተክርስቲያን ለወገን ለሀገር የሚጠቅም ዜጋ ማዘጋጀት። ይሄ ፕራክቲካል የሆነ ትምህርት ይፈልጋል። አእምሮንና እጅን አጣምሮ መስራትን ይጠይቃል። የራስን ቅርጽ እግዚአብሔር የሰጠውን ማንነት ተጠቅሞ ወደ ስራ መግባትን ይጠይቃል። ሁሉም አንድ አይነት አይደለም።
ለተለያየ አርጎን ይፈጠር ማለት አገልግሎ ልዩ ልዩ ነው አይደል? ሁሉም በሁሉም ያደርግ ጌታ ግን አንድ ነው። ስለዚህ ያ ጌታ አከፋፍሎ በሰጠው መሰረት እኔ የቱ ጋ ነኝ ብሎ መጠየቅ፣ በዛ መሰረት ልጆችን ነርቸር ማድረግ፣ ትምህርት ቤቶችም ነርቸር ያደረጉ ይሄድ ያስፈልጋል። አሁን ወደ ትምህርት ቤቶች ልምጣል። ትምህርት ቤቶች እኔ ምረዳው ሶስት የትምህርት ዘርፎች አሉ። የትምህርት አላማ ዘርፎች አሉ። ይሄ ቤንጃሚን ብሉም የሚባል ኤዱኬሽናል ታክሶኖሚስት ታክሶኖሚ ኦፍ ኤዱኬሽናል ኦብጀክቲቭ ብሎ ይዘረዘራቸው አሉ። በጣም በጣም ኢምፕሬሲቭ ናቸው። ሶስት የዘርፎች አሉ የትምህርት ዘርፎች። አንዱ ኮግኒሽን እውቀት የሚባለው ነው። እውቀት የእውቀት ዘርፍ ኢንፎርሜሽን። ሁለተኛው አፌክሽን ወይንም አቲቲዩድ አመለካከት ዘርፍ አለ። አቲቲዩድ የአፌክሽን አፌክት የሚያደርገ አቲቲዩድን አመለካከትን አስተሳሰብን የሚቃኝ ትምህርት። ሶስተኛው ሳይኮሞተር ነው ስኪል ክህሎት የሚባለው ነው። ትምህርት በዚህ ዘርፍ ነው እንግዲህ ተፈርጆ ያለው። የትምህርት አላማም ሲቀርስ የሳይኮሞተር ዶሜን አለ፣ የአፌክቲቭ ዶሜን አለ፣ የኮግኒቲቭ ዶሜን አለ። እነዚህን ባላንስ አድርጎ ልጆች ከታችኛው የትምህርት መዋቅር ጀምሮ እስከ ከፍተኛ ትምህርት ድረስ የተዋቀረ የትምህርት ስርዓት ይጠበቃል። እንግዲህ በዚህ መልኩ ነው እየተዋቀረም ያለው በያምናለው በትምህርቱ ስርዓት ውስጥ ስላለፍኩ። ይሄ የትምህርቱ ስርዓት ብቻ የምዘና ስርዓታችን በዚህ ልክ መሆን አለበት። ተማሪዎች በኮግኒቲቭ ዶሜን ብቻ ሳይሆን መፈተን ያለበት አፌክቲቭ ኤ አመለካከታቸውን ለውጧል ወይ? ወጥቶ ይሰራዋል ወይ? ያ የተማሩት ትምህርት ለውጧቸዋል ወይ? እውን ሄደው ይሰሩበታል ወይ ነው አመለካከት። ሶስተኛው ስኪሉ አላቸው ወይ? ሄደው አእምሯቸውን ከጆቻቸው ጋር አጣምሮ ሳይኮ ሞተር ዶሜን ስኪል ነው እና ይሰራሉ ወይ የሚለውን አጣምሮ የምዘና ስርዓቱ የትምህርት ስርዓቱ እነዚህ ሶስቱን ዶሜኖች አጣምሮ ዘርፎች አጣምሮ ያዘ መሆን አለበት። አለዛ ምን ይሆናል? በእውቀት ያለው ወጥቶ ግን የማይሰራ ትውልድ። እውቀት ኖሮት አስተሳሰቡ ያልተለወጠ ትውልድ። ያውቀዋል ግን ሄዶ አይሰራበትም፣ አላመነበትም። የማያምንበትን ደግሞ ሰው ሲሰራ ውጤት አመጣ። ለምንድን ነው እንደሱ የሆነው? አቶ ማርቆስ ብዙ ምክንያት መደርደት ይቻላል። ለምሳሌ አሁን በኤችአይቪ ዘመን አሁን ተምሮ ኤችአይቪ የሚገለው በዚህ ምክንያት ነው ተብሎ ጠጥቶ ወጥቶ ትምህርቱን ሄዶ ሴትኛ ዳሪ ጋር የሚያድር አንድ ሐኪም ራሱ እኮ ችግር አለበት። አሳስቦ አልተቀየረም። ትምርቱ ተመር ኢንፎርምድ ነው። ያ ኢንፎርሜሽን ግን አሳብ አልቀየረም። ሲጋራ ያጨሳል፣ ሳምባ ካንሰር ያመጣል፣ ሲጋራ ታጭሱ ብሎ ይናገረ ግን ያጨሳል። እና ሪል የምንማረው ትምርት አሳሳሰባችንን ቃኝቷል ወይ ለውጧል ወይ ብለን ማሰብ ይጠይቃል። ስናስተምርም የሚማረውም ሰው ተምሬበት ሄጄ ለውጥ አመጣበታለሁ ወይ ይሰራበታለሁ ወይ ብሎም ማሰብ አለበት። ገብቶሃል? ሄዶ የማይሰራበትን ትምህርት ተምሮ ሲቪው ወፍራም ነው። ሄዶ ግን የማይሰራ ከሆነ ለምን መጀመሪያውኑ እዛ ቦታ ገባ? ለምን ተማረ? ሲጀምር ለምን ተማረው? ብዙ ሰዎች የሚሉት ምንድን ነው? የትምህርት ስርዓታችን ሰው የማብቃት አቅሙ ደካማ ነው ተብሎ ይተቻል። ለምን? አሁን አንተ እንዳልከኝ ይማራል ሰውየው፣ ግን ስራ ቦታ ሲሄድ መስራት አይችልም። አሁን እየተቀየረ እንደመጣ ነው የማየው። ለምን መሰለ? ትምህርት ኢኒሻል ትሬኒንግ ነው ዩኒቨርሲቲዎች የሚሰጡት፣ ግን የሆነ ትራያንጉላር የሆነ ፒክቸር እየተፈጠረ ነው። ኢንዱስትሪ ሄደው አፕሬንቲስሺፕ እዛ ይለማመዳሉ፣ እንደገና ደግሞ ፋብሪካ ሄደው ፕራክቲስ እንዲያደርጉ ይደረጋል። አና ጋቨርንመንት ኢንዱስትሪ ገቨርንመንት ኢንዱስትሪ ሊንኬጅ የሚባል ነገር አለ። ዩኒቨርሲቲዎች ይማራሉ፣ ወደ ኢንዱስትሪ ይልካሉ፣ ፕራክቲስ ያደርጋሉ፣ እንደገና ወደ የሚሰሩበት ቦታ ደግሞ ገብተው እንዲማሩ የሚደረግበት ሁኔታ። ይሄ ለምን አሁን ተጀመረ? ፕራክቲሽነር እንዲሆኑ። ፕራክቲሽነር እያፈራን አይደለንም ነው ትልቁ። ትምህርት ቤት ደግሞ መጀመሪያውን ተምሮ መጥተው ሜዳ ላይ ነው የሚለማመዱት። አሁን እኛ ጋር መጥተው የሚለማመዱ አሉ፣ ይላካሉ አፕሬንቲስሺፕ ይለማመዳሉ።
ኢቭን ዩኒቨርሲቲዎች ደግሞ ተጠናከረ ላቦራቶሪ ወርክሾፕ ያስፈልጋቸዋል የሚለማመዱበት ትምህርት ቤቶችም አሁን ስኩል ፔዳጎጂካል ሴንተር አለ ፕራይመሪ ስኩል ላይ ሰከንደሪ መለማመጃ ጣቢያ መኖራል እነዚህ ሶስቱ ዶሜኖች በተደራጀ መንገድ መስጠት ካልቻለ ልጁ ምን ያደርገዋል በቃ ኢንፎርሜሽን ያለው ግን ወጥቶ የማይሰራ ሰው ያደርገዋል ውቀት ኖሮት ዝንባሌ ኖሮት አቲቲዩድ ወጥቶ ደግሞ መስራት የሚችል ልጅ ማዘጋጀት ያስፈልጋል በተለይ ደግሞ የስራ ፈጠራ ላይ entrepreneurship education በልክ በልካቸው ከኪንደርጋርተን ጀምሮ እኮ እንዲለማመዱ ማድረግ ይቻላል ካሪኩለም ውስጥ ምን ያክል የኢንተርፕሪነሪያል ኮንተንቶች ገብተዋል ሚለውን የአዘጋጁ ክፍል ቼክ ማድረግ አለበት በስፓይራል ነው የሰፋ ያደገ ነው የሚሄደው ካሪኩለም እና በልካቸው እየተሰፋ እንዲማሩ ቢደረግ በሚመርጡት ዲሲፕሊን ዙሪያ የተማሩ ቢሄዱ አንድ ጎበዝ ሰራተኛ አወጣን ማለት ነው ዩኒቨርሲቲ ሲጨርሶ ሲወጣ ተማሪዎች የተመደበላቸው የትምህርትና ስልጠና ጊዜ ካጠናቀቁ በኋላ በየግላቸው ወይም በጋራ ስራ ፈጥረውና ተቋም ገንብተው ራሳቸውን ቤተሰቦቻቸውና ሀገራቸውን የሚደግፉበት አካሄድ መከተል እንዲችሉ የሚያግዝ የፖሊሲ ማቀፍ ያስፈልጋል ፖሊሲ ቼክ ማድረግ አለብን አሁን ተምሮ ሲወጡ በግል በጋራም ተቧድ ነው ተደራጅተው ስራ ፈጥረው ወይም የነበረውን አይነት ስራ የተለመደ ስራ አደረጃጅተው መስራት የሚችሉበት ንቅንቅ ማረክ ከፈት ያለ ፖሊሲ ማቀፍ ቢመቻች ጠባቂያ ይሆኑ መንግስትን አይጠብቁም ይሄን ጆ ጋር ሲቪ ይዘው አይዞሩም ወይፋ አንድ ፋብሪካ ጋር ከተሩኝ ብሎ አይሄዱ በተጨማሪ ደግሞ ትንሽ የሲድ ማኒ እንዲ ለሚደራጁ እና የመስሪያ ቦታ ያልጠፋ ይሰራ ቦታ አገር ምድሩ መሬታችን ሰፊ ነው ቢመቻችና ትንሽ እንደ ዘር መነሻ የሚሆን ነገር ቢሰጣቸው ቢደራጁ ቢሰሩ አገር ትለወጣለች ቤተሰቦቻችን ይረዳሉ ወላጆችን ይረዳሉ ስራ ውስጥ የገባ ሰው ደግሞ አስቸግር ትልቅ መፍትሄ ነው ያመጣው ማርቆስ እንደው ወደ ሌሎች ሐሳቦችንም እንድንሸፍን ይሄ የሥራ ፈጠራ ተግዳሮቱ ላይ እንሂድ አፈጠንኩ ግን አሉ ምናነሳቸው ሐሳቦችና እስኪ እንደው ተግዳሮቱን እስኪ አንሳል ምንድነው ተግዳሮቱ አሁን በወጣቶች ሥራ ፈጠራ ላይ ያለው ተግዳሮት ምንድነው በአንተ አንደኛ ንባብህም ከዚህ ከጥናትህም ያያዛል ሁለተኛ ደግሞ እንደ አንድ ሥራ ፈጣሪ በተግባር ታቀዋለና ምንድነው ተግዳሮቱ? ተግዳሮቱ አይ ቲንክ በትምህርትና ስልጠና ይቀርፋል። ሁለተኛ ከወላጆች ጀምሮ ልጆቻቸው ለ ሲቪ ዞን እንዲዞሩ የሚያደርግ አይነት እሳቤ ውስጣቸው ባንጨምር ይላል። ለምሳሌ አማራጭ ምን ምን ትፈልጋለህ ይባላል። አማራጭ ጠፍቶ እንዳይሆን ሲቪ ዞን የሚዞሩት እኮ ሌላው አሁን ቅድም ያልከው አንድ ነገር ጥሩ ነው ሲድ ማኒ መኖሩ እኮ ያን ማመቻቸት ወላጅም ሲያዘጋጅ ፕላትፎርሙን ያዘጋጀለት ያስተምሩ ትምርት ቤቶችም በዚህ ሳቢ ውስጥ ያስተምሩ ከፍተኛ ትምርትም አሁን ቴክኒክና ሙያም ተማሪዎችን ለስራ ያዘጋጃቸው እንጂ ደጅ ለመጥናት አያዘጋጃቸው ደጅ ጥናት እንዴት ስኪልድ ሆኖ እንዲወጡ ብቻው መሰት ካልቻለ በሽርክና አብሮ እንዲሰሩ ጥቂት ነገር ዘር አዘጋጅተው የመስሪያ ቦታ አዘጋጅተው ፈረሱም ይው ሜዳውም ግቡ ስለዚህ የፖሊሲ ማቀፍ ያስፈልጋል ፖሊሲ ማቀፍ ያስፈልጋል ድጋፍ ይጠይቃል ተወሰነ ከዛ በኋላ ራሳቸው ይችላል ከዛ በኋላ እነሱዎች የሚፈጥሩ ስራ ሀገሪን ይቀይራል በጥቂት ስራ ፈጣሪዎች ነው ቻለም ብትንከሳከሱ መልካም ይሄ በጣም ጥሩ ሐሳብ ነው በጥቂት ስራ ፈጣሪዎች በደንብ ነካው ከቅድም ከሄድክበት በላይ ስለዚህ የስራ ፈጣሪ ተግዳሮት እስኪ በደንብ ተግዳሮቱን አሳየን ከኛ ሀገር ተጨባጭ ሁኔታ አንጻር እስኪ አብዛኛው አንድ ሮበርት ኪዮሳኪ የሚባል ኢንተርፕሪነር አለ በጣም ሞዶና ኦንላይን አስተማሪ ነው ሪች ዳድ ፑር ዳድ የጻፈ ጥሩ ተርጓሚ ደግሞ ገንዘብን መግዛት ብሎ ተርጉሞታል በአማርኛ ጥሩ ትርጉም ነው ትገዛው አለ እንጂ አይገዛም
ብዙ ጊዜ ሰው ገንዘብ እየገዛው ነው ሀገርም ቤተሰብም ተቸገሩ። ገንዘብን መግዛት ብለው ነው የተረጉ። አዎ ጥሩ ትርጉም። ገንዘብን መግዛት ማለት ካሽ ፍሎ ኳድራንት የሚል አራት ክፍል ከፍሎ አራቱ ላይ ኳድራንት ነው ክፋይ ማለት ነው። ክፋይ ማለት አራት ክፍል የተከፈለ ኳድራንት አደረገና employment quadrant አስቀመጠ። ከዛ ታችኛው ላይ self employment quadrant አስቀመጠ self employed people። ሶስተኛው ላይ በቀኝ በኩል ላይኛው ላይ business quadrant አስቀመጠ። ታች investment quadrant አለ። አሁን ማንም ሰው በስራ ዓለም ውስጥ ከነዚህ ካራቱ አይወጣም ነው የሚለው ሚገር መጻፍ ነው እንዴ? አንብበው ከሆነ አይቻለሁ ደስ ይለኛልና በጣም ፕሮቮክ የሚያደርግ መጻፍ ነው። ይቆየውን ትርጉም ነው ያነበብኩት እኔ በጣም ሀብታም ሀብታም አባቴና ደሃ አባቴ የሚል እሱ። አዎ በዚህ መንገድ መዛት ነውና አብዛኛው ሰው ኢዚ ቀላል ነው ኢምፕሎይመንት ውስጥ ነው አብዛኛው 90% በላይ ነው የሚለው ሰው እዛ ውስጥ ነው የሚወድቀው። እዛ ላይ ሄዶ ይገባል። አዎ ለምን ጣጣ የለው ተማርክ ዲፕሎማን ሰርቲፊኬትን ያስክ ዲግሪ ሄደ በቃ ይሆነ የተፈጠረ ሲስተም ውስጥ መግባት ይቀል ይኖርና ይኖራል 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 ሚገላግለው ጥረታ ነው ነው ሚለ እንደ አይነቱ ሰዎች ታይም ፍሪደም የላቸውም ኢኮኖሚክ ፍሪደም የላቸውም አንድ ለልጆቻቸው ዳ ነው የሚያስረክቡት ይላል። ይሄን እንግዲህ ከ19 እንዴ ኦልሞስት 18 19 አመት በፊት ነው ያነበብኩት እና በጣም ነው ያስደነገጠኝ። መጽሐፍ አንዳንድ መጽሐፍ ይለውጣል። ሁለተኛ ሰልፍ ኢምፕሎይድ የሆኑት ሰዎች እውቀት አላቸው ችሎታ አላቸው ምን ያደርጋሉ? ያንን ችሎታ ተጠቅመው የራሳቸውን ስራ ፈጥረው ይሰራሉ። ስራውንም የሚሰሩት እነሱ ናቸው። ሲሰሩ ያገኛሉ ሳይሰሩ ይቆማሉ። እነሱ ላይ ብቻ ነው። አዎ ማለት ጸጉር አስተካካይ ሊሆን ይችላል ሐኪም ሊሆን ይችላል anything ብቻ ሙያተኛ ነው ሲሰራ ያገኛል። ስለዚህ ታይም ፍሪደም የለውም ኢኮኖሚክ ፍሪደሙም ሊሚትድ ነው ይላል። ግን ከዛኛው አትሊስት አለቃ የለውም ይላል። ይሄኛው የራሱ አለቃ ነው። አዎ የራሱ አለቃ። ሶስተኛው ቢዝነስ ክሬት የሚያደርጉ ሰዎች ሰዎችን ኤምፕሎይ አድርገው ያሰራሉ ገንዘብ ይሰራላቸዋል ገንዘባቸው ያሰራሉ ሪሌቲቭሊ ታይም ፍሪደም አላቸው ኢኮኖሚክ ፍሪደም አላቸው። ግን ራን የሚያደርግ ቢዝነስ ፎርም አድርገዋል። እዚህ በጣም ጥቂቶች ናቸው ይላል የቆረጡ። መጨረሻ ላይ ኢንቨስትመንት ኳድራንት ላይ ኢንቨስትመንት where money works for you invest አረጋለ ገንዘብ ሲስተም ክሬት አረጋለ በዛ ሲስተም ውስጥ ሙሉ ፍሪደም አለ ታይም ፍሪደም ኢኮኖሚክ ፍሪደም አለው። where money works for you you don't work for money ሁለቱ ኳድራንት ላይ you don't work for money money works for you ገንዘብን መግዛት ብሎ የተረጎመው ለዚህ ነው ተርጓሚው። እና ሁለት አባቶች አሉት ባዮሎጂካል ፋዘሩ ፑር ዳድ ነው ኢንተርፕሪነር ፋዘር አባቱ ሪች ዳድ ነው ሮበርት ኪዮሳኪ ነው ይጻፈው። እንዴት በሁለቱ አስተዳደግ አድርጎ መጨረሻ ላይ ዩኒቨርሲቲ ስኮላር ነው ፕሮፌሰር ነው አባቱ ባዮሎጂካል ፋዘር እና የዳት ተወልደን ነው ሄዶ ነው የሚለው ይዳይር ፑር ይላል። ያኛው ግን ዊሊያም የሚባል ልጅ አለው ከሱ ጋር ነው ተጣምሬ አብሬ ያደኩት አባታችን ነው የኮልጌት ሳሙና እቃ ገና 8 አመት ልጅ ይያለን ከሰፈር ሰብስበን ሄደን እንድንሸጥ ያረጋለን ገንዘባን እናጠራቅማለን እንሰራለን እንዲህ ይያለን ያደገ ኢንተርፕሪነር ስኪላችን ያደገ መጣል ከና ከልጅ ከ8 አመት ጀም እያጠራቅም እንደገና እየሰራን እንደገና ያደረግን አሁን ኢስ ማልቲ ቢሊየነር አሜሪካዊ ነው ማማሪ አሜሪካን ጃፓኒስ አሜሪካን ነው ሰውየው። እና ኢዚ አይደለም መንገዱ ስለዚህ ብዙ ሰዎች አይገቡም። ሌላው ሪስክ ቴኪንግ ነው ሪስክ ይጠይቃል። ሪስክ ውስጥ ዘሎ ለመግባት ጥቂት ሰው ነው የሚፈቅደው። ይሄ ኢንተርፕሪነርሺፕ ውስጥ የሚገቡ ሰው ኢንተርፕሪነር ነገር ውስጥ የሚገቡ ሰዎች ሪስክ ቴኪንግ ኮምፎርት ዞን ውስጥ መውጣት አይፈልጉም። ምቾት ቀለበት ይባላል። ያቺ ትመቻለ በየወሩ የምትመጣ ነገር አለች
እሷ ታታልላለች። ስለዚህ ያችን ተብቆ የኖረ ይሄዳል እልሜ ነው የሚገላግለው። ስለዚህ መሄድ አይፈልግም። ተጨማሪ ነገር ውስጥ መግባት ሪስክ መውሰድ አይፈልግም። የምቾቱ ቀለበት ያጓጓል። እኔ ምን ሆናለሁ ይላል ይቀመጣል። ያንን ሰብሮ ለመውጣት አንደኛ እንዲሁ ማሰብም ሼፕንም ማግኘት ይጠይቃል፣ ማንበብም ይጠይቃል። እኔ አሁን ያ መጽሐፍ ፕሮቮክ አድርጎኝ ነው በመጨረሻ ራሴን ጡረታ ያወጣሁት። እድሜ ሳይደርስ ነው ያወጣሁት። ወጣው። ግን ለሁሉም ሚቻል አይደለም ማለት ሁሉም ሰው ስራ ፈጣሪ መሆን ይችላል። በተፈጠሩ ውስጥ ራሱ መኖር እኮ ትልቅ አሳሰብ ነው። በደንብ መስራት በተፈጠሩ እኔ ይሄንም ጥያቄ ልመልስልኝ ይከብደኛል። አንድ ሰው ሙያው ትልቁ ነው። አሁን ትልቅ ሂውጅ የሆነ ሜጋ ኢንቨስትመንት ላስብ ይችላል። ግን በሰለጠነበት ሙያ አንድ ነገር መስራት ይችላል ብያስባለሁ። ሰው አንድ ነገር መፍጠር ይችላል፣ የሆነ ነገር ማድረግ ይችላል፣ መጻፍ ይችላል። የተለየት ነገር አፍተር ኦል አትክልትን ጋርደኒንግ እኮ ራሱ ሙያ ነው። ግን ሰው የሆነ ነገር ማድረግ ይችላል የሚለውን እንውሰድ። በደንብ ይችላል። መልካም አቶ ማርቆስ፣ በጣም ጥልቅና ጠቃሚ ነገር እያነሳን ነው። እንደው እንደ መውጫ ምክር ሀሳብ ምንድን ነው ለወጣቶች፣ ለቤተሰብ፣ ለመንግስት፣ ለፖሊሲ አውጪዎች ከስራና ከቢዝነስ ፈጠራ አንጻር ምንድን ነው የምትለው? ገና ስራ ላይ ያልዋለ ሰፊ ድንግል መሬት አለን ያልተሰራበት። ምቹና ተስማሚ የአየር ንብረት አለን። 13 ወራት ሰንቲ መንዝ ኦፍ ሰንሻይን ነው የምንለው። የእኛን ሀገር አየር የለመደ ሰው ሌላ ሀገር ሄዶ መኖር ይከብደዋል። አንዱም የአየር ንብረታችን ጥሩ መሆኑ መሰለኝ እንዲሁ እንዳናስብም ያደረግን ብዬ ሰጋለሁ። ምክንያቱም አራት ሲዝን አራት አይነት አየር ንብረት ያላቸው ሀገሮች ለአራቱን ሲዝን የተለየ ልብስ አላቸው። በአራቱን ሲዝን የሚበሉት አኗኗሯቸው ሁሉ ችግሩ ወደ ፈጠራ ያስገባቸው ይመስለኛል። እንዲሁ ምቹ የሆነ ኢንቫይሮንመንትና ክላይሜትና ዌዘር ነው ያለን። ይሄን እንደ አድድ አድቫንቴጅ መውሰድ ያስፈልጋል ይላለው። ጋነ ተዝቆ ያላለቀ ያልወጣ የውሃ ሀብት አለ። የውሃ ሀብታችን ሌሎች ናቸው የሚጠቀሙት። ገና ለይተን ያላወቅናቸው የከርሰ ምድር ሀብቶች አሉ። ለይተን ገና የእኛ ጂኦሎጂስቶች ገና ማዕድን አውጪዎችም ለይተው ገና ያላወቁት ሀብት አለን። የሪሶርስ ድሃ አይደለንም። በቃ አየሩ ሀብት ነው፣ ውሃ ሀብት ነው፣ ከርሰ ምድሩ ሀብት ነው፣ ሰርፌስ ላይ ያለው ሀብት ነው፣ አፈሩ ሀብት ነው፣ ዳቦን፣ አትክልት፣ እጽዋቱ የተዘራውን የምታበቅል መሬት አለን። ከዳሎል ዲፕሬሽን እስከ ራስ ዳሽን ቫሪሽኑ ነው። ኤኮሲስተሙ በጣም ልዩ የሆነ እጅግ የሚያስቀና መልካ ምድር አለን። በተጨማሪም ስራን ሰርቶ ውጤት ሊያመጣ የሚችል እድሜው ከ30 ዓመት በታች የሆነ ኦልሞስት 70% ማለት ነው ፖፑሌሽን አለን። ከፍተኛ የሰው ኃይል አለን። ስለዚህ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ቤተ እምነትም እንደ አገር የሚጠበቅብን መሰረታዊ ጉዳዮች አሉ ብዬ አስባለሁ። አንደኛ ስራንና ሰራተኛን ማገናኘት አለብን። ስራና ሰራተኛ መገናኘት አለብን። ሰራተኛው ስራውን ለይቶ መስራት መቻል አለበት። ሌላው በሁሉም አቅጣጫ አብሮነትን ማጎልበት ያስፈልገናል። አብሮ መስራትን አብሮ በመብላት አንታማም ኢትዮጵያውያን። አብሮ መስራት ግን በኮቪድ ወቅት ብዙ ችግር እንደተከሰተ ስታቲስቲክስ ይናገራል። ምግባቦች ሁሉም ጠዋት ወጥቶ ማታ ስለሚገባ አይታወቅም። አብሮ መኖር ሲጀምር ጉድ እንደወጣም እንሰማለን። አብሮ መስራት ቤተሰብም ህብረተሰብም በቃ ሲነርጂ ፈጥሮ አብሮ የመኖር ባህልን ማዳበር አለን። ምንም ድሃ አይደለንም። በቃ ከሰራ እንለወጣለን። ሌሎች የደረሱበት መድረስ እንችላለን።
ይሄ አብሮነት የሚለው ነገር በጣም ወሳኝ ነው። ና ና በመጨረሻም አንዱ ለሌላው እንቅፋት ማኖርን እርግፍ አድርጎ በመተው መደጋገፍን መረዳዳትን የኑሮ ዘይቤ አድርገን መቀበል ብንችል ያደጉ ሀገሮች ይደርሱበት እንደርሳለን። በቃ ሊቨሬጅ ለአንዱ ለሌላው መፍጠር አለበት፣ ድጋፍ ማድረግ አለበት። ለሥራ የተዘጋጀን ሰው መደገፍ፣ ተያይዞ ማደግ፣ እንቅፋት አለመኖር አለማኖር እና የአብሮነት ሳቢው በጣም መጎልበት አለበት ብዬ እላለሁ። አመሰግናለሁ። ባለፉት ረጅም ዓመት ካለ ንባብ እንዲሁም ደግሞ ከትንሽ ተነስታችሁ እንደ ቤተሰብ ፈጥራችሁ ዛሬ ከ400 በላይ ሰራተኞችን ከሚያስተዳድረው ተቋም ተጨባጭ የሆነ የሥራ ልምድ የሚዳሰስ የእግዚአብሔርን ቃል መሠረት ያደረገ ተሞክሮ ስላካፈልከን በእኔና በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እኔም ይህን እድል ስለሰጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። አድማጭ ተመልካቾቻችን፣ ይህ እይታ ነው። እይታ ዛሬ ባልተለመደ መልኩ ስለ ሥራ ፈጠራ፣ ስለ ወጣቶች፣ ስለ ትምህርት፣ ስለ ቢዝነስ አውርተናል። እጅግ አስፈላጊ ርዕሰ ጉዳይ ነው። በቀጣዩም ልንሄድበት የሚገባ ነገር ነው። ምክንያቱም ክርስትና ጸሎት ብቻ አይደለም። በክርስትና ውስጥ ጸሎት አለ። ሥራም ያስፈልገናል፣ ቢዝነስም ያስፈልገናል። ስለ ልጆች ትምህርት ቤትም ማውራት አለብን። ስለ ሌሎች ማኅበራዊ ጉዳዮችና ኢኮኖሚያዊ ጉዳዮችም መነጋገር አለብን። ስለዚህ ዛሬ የመጀመሪያውን የተለየ ፕሮግራም ከአቶ ማርቆስ ታደሰ ጋር እጅግ ጥልቅ በሆነ ትንታኔ ከእናንተ ጋር ቆይተናል። በሚቀጥለው ሳምንት ከሌላ እንግዳ ጋር በሌላ ሐሳብ ወደ እናንተ እንመጣለን። ከእኛ ጋር ለነበራችሁ ቆይታ እያመሰገንን የተለያየ ጥያቄ ቢኖራችሁ አስተያየት በሐሳብ መስጫው ላይና በኢሜይል ልታደርሱን ትችላላችሁ። ይህ እይታ ነው። ሻሎም።